سلام سلام سلام، السلام عليكم ورحمة الله وبركاته. جمعة بكيتات، جمعة بكيتات. السلام عليكم، سلام ناتشو، اندمن والاتشو، اندمن عدراتشو، هلاتشو ملكام جمعات بيالو. يهم يمجمري جمعات نولني بزي سامنت زاري بتعبدس بلونيال እና የመጀመሪያ ጁምአቴ ነው ዛሬ እንትን በእስልምና ማለት ነው እና በጣም ደስ የሚል ቀን ነው እንዴት ናችሁልኝ ሁላችሁ ደህና ናችሁ ወይ በምትጽፉልኝ መልካም መልካም ጽሁፎች በጣም ላመሰግናችሁ ፈልጋለሁ አላህ ይባርካችሁ ለሁላችሁ አማርኛ አውሪ ለምትሉኝ አማርኛ እንኳን ብዙ አልችልም ግን በተቻለኝ አቅም በተቻለኝ እሞክራለሁ እሺ በጣም እሞክራለሁና በሱ ኤክስፕሌን ላረግላችሁ የምፈልገውን ነገር ማለት የምፈልገውን ነገር አወራችኋለሁ በጣም ወዳችኋለሁ በጣም አከብራችኋለሁ ዛሬ ጁምአት ነው ሁላችሁ እንዴት ነው ጁምአት በሳውዲ ያላችሁ በአውሮፓ ያላችሁ በአፍሪካ ያላችሁ በአገር ቤት ያላችሁ ሁላችሁ መልካም ጁምአት ብያለሁ መልካም ጁምአት ብያለሁ አላህ ይባርካችሁ ማለት ፈልጋለሁ አሁን በጣም ደስ የሚል ቀን ነው በጣም ደስ የሚል ጁምአት ነው ቁርአን ሳዳምጥ ነበርኩኝ ቀን በቀን ሙሉ እና ሰላት ስርዓቱ በጣም ደስ የሚልና የሚማርክ ነው እውነት ነው ማለት በጣም ደስ የሚልና የሚማርክ ነው በእውነት ነፍስ የሚማርክ ውስጥን ለማዳመጥ በጣም ብቻህን ጊዜ መውሰድ ውስጥን ለማዳመጥ ቃል በቃል እንኳን ባይገባ ትንሽ ትንሽ ነው ሁሉም ነገር ቀስ ብለህ ነው የምትማረውና በጣም ቁርአን ሳዳመጥ ዛሬ በጣም ደስ ብሎኛል በጣም ደስ የሚል ቀን ነው ለማለት ነው መንፈስን የሚያረጋጋ የሚያጽናና ተስፋ የሚሰጥ በእውነት ደስታ የሚሰጥ ቀን ነው ሁሉም ነገር ከአላህ ጋር ከሆነ በእውነት ነው ማለት እውነተኞች ሰዎች በዙሪያችሁ ካሉ በጣም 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 ተስፋ ታረጋላችሁ ይሄንን ደግሞ የሚሰጣችሁ አንድ ጌታ እግዚአብሔር رب العالمين ብቻ ነውና እንዴት ናችሁልኝ እናንተ ሁላችሁ እምትጽፉልኝ ለምትልኩልኝ ሜሴጅ ሁሉ ተቀበላለሁ በየቀኑም በጣም ደስ ይያለኝ ነው መብሩክ ላላችሁኝ አንድ ቀን ዛሬም ሊሆን ይችላል እኛ ስልክ መደወል እንፈልጋለን ልንባርክልሽ ያላችሁኝ መደወልም ትችላላችሁ ሌላ ፌስቡክ ስላለኝ በሱ በዩቲዩብም አንዳንድ ጊዜ ዩቲዩብ ስለምጠቀም በዩቲዩብም መጣችሁ አንዳንድ ጊዜ ዳዋ ማረግ እንችላለን በዛም ልንዝናናም እንችላለን እናወራበትም እንችላለን ስለዚህ ለሁላችሁ ሁለት ሶስት ጥያቄ ለጠየቃችሁኝ በአማርኛ አመልስላችኋለሁ አንደኛ ጥያቄ ስልክ ለእናንተ ሰጣችኋለሁ እድሉ ልታወሩ ከፈልጋችሁ የፌስቡኬ እንትን ሰጣችኋለሁ ሌላ ፌስቡኬ በሱ ገብታችሁ መደወል ትችላላችሁ አድም አረጋችኋለሁ እና አንድ ያላችሁኝ አዱ ያንቺ ባክግራውንድ እንዴት ነው መቼም በፌስቡክ በብዙ ስለምትታወቂ አንደኛ በፖለቲካ አንደኛም በክርስትና እምነት አንደኛም በብዙ ነገር ስለምናውቀሽ ያንቺ ባክግራውንድ ትንሽ ብታወሪን አሁንስ በዚህ ምስልምና ሃይማኖት እንዴት ነው ሶሻል ሚዲያ በሚያወራው ሁኔታው አሁን ባለ ሁኔታ ሶሻል ሚዲያ ብዙ ነው የሚወራውና አንቺስ ምን ትያለሽ በሰዎች ግፊት ነው ወይስ ተናደሽ ነው ወይ ለዚህ የበቃሽ ያላችሁኝን ትንሽ አጠራጠር አርጌ ስለሱን እገልጽላችኋለሁ ለምን ወንድሞቼ እህቶቼ ለዚህ ማወቅ ስለምትፈልጉ እኔን አክብራችሁ ስለኔ ማወቅ ከፈለጋችሁ እኔን በደንብ አርጌ አስረዳችኋለሁ ማለት ነው ትንሽ ጊዜ ያስፈልገኛል ቀስ ይያልኩላ ኤክስፕሌን ላረግላችሁ እና ሁለተኛ ደግሞ ለወደፊት ምን ታስቢያለሽ በምን ወደ ሶሻል ሚዲያ በምትቆሚበት ወይም ደግሞ ልትቆይ በምታስቢበት ጊዜ በምንድነው መስራት የምትፈልጊው ላላችሁኝ እንግዲህ ምን መስላችሁ አሁን በዚህ በሶሻል ሚዲያ በፌስቡክ በዩቲዩብ በተለያየ ሰዎች በሚያወሩት
ብዙ አይነት ወሬዎች ስለኔ ሊወራ ይችላል፣ ብዙ ውሸታም ስለኔ ሊዋሽ ይችላል። አሁን እድሉን አግኝተው ብዙም ቀባጥሮ ዩቲዩብን መስራት ይችላል፣ ብዙ ፎቶዬን መለጠፍ ይችላል፣ ብዙ ስሜን ማጥፋት ይችላል። የተመቸውን ደስ ያለውን ደግሞ እኔን ማሞጋገስ ይችላል። እውነቱን ግን ከኔ ነው የምታገኙት አይደለም? እውነቱን ለምን ከኔ በላይ ለኔ የሚያውቀኝ ሰው ስለሌለ እውነቱ ትክክለኛ የሆነ የኔ ማንነት የምታገኙ ከኔ ነው። ስለዚህ ትክክል ነው፣ በብዙ ወሬ ሲበዛ ብዙ ነገር እንትን ሲሆን አንዳንድ ጊዜ ሻክ ልትሆኑ ትችላላችሁ። ምንድን ነው እንደዚህም ይባላል እንደዛም ይባላል። አሁን በትግርኛም በአማርኛም ብዙ የሚያበረታቱኝና እኔን ዳውን ለማድረግ የሚሰሩ ብዙ ጠላቶች እና ወዳጆች ስለተነሱብኝ በሱ ምክንያት ሊምታታባችሁ ይችላል። ስለዚህ ትንሽ እንትን ላደርግላችሁ ለእናንተ አክብሬ ማለት ነው። ብዙ ተሳዳቢ አለ፣ ብዙ የወረደና የዘቀቀ ማንነት ያለባቸው ሰዎች አሉ በሶሻል ሚዲያ። አቅማቸው ከሰዎች ጋር ሀሳብ እና የሰዎች ሀሳብ ሳይመቻቸው ሲቀር ወደ ስድብ ይገባሉ፣ የሰው ስም ማጥፋት ይገባሉ፣ ወደ ፕራይቬት ህይወት ወይም ደግሞ የሰው ህይወት ገብተው መፈጥፈጥና የሌለ ነገር መፍጠርና መዘባረቅ ይችላሉ። ሌሎች አንዳንድ ሰዎች ደግሞ ስለ ያልገባቸው እና መልካም ሰዎች ደግሞ እንዳለ ከተመቸሽ ወይም ደግሞ ከወደድሽ በቃ ይሁንልሽ፣ እኛም እንደግፍሻለን የሚልም አልጠፋም። እና በሶሻል ሚዲያ እንደዛ ነው፣ ብዙ አይነት የሰዎች ባህሪ ስላለ ትንሽ ለእኔም ብዙዎች ደግሞ በአማርኛ ብዙዎች አዱ ምንድን ነው የተፈጠረው እንዴት ነው ላላችሁኝ፣ በቀደምም ከሰብለ በቀለ ትንሽ ቪዲዮ ሰርቼ ነበር፣ በስልክ እንትን ነው ያወራ ነው። አሁን ትላንትም ሰብለ በተናገረችው ትንሽ ሻክ የሆናችሁ ወይም ደግሞ የተምታት እንትን የሆነባችሁ ሁለት ነገር የሆነባችሁ ሰዎች ስላላችሁ ስለሱን ማብራራት እፈልጋለሁ ማለት ነው። በነገራችን ላይ ትረስኝ፣ እሺ፣ ዱዓ ልታረጉልኝ እና ልትጸልይልኝ በጣም ሙስሊሞች ወገኖች እለምናችኋለሁ፣ በጣም በጣም እለምናችኋለሁ። አላህ ይባርካችሁ እና አሁን የምለውን ነገር አሁን ምንድን ነው መሰላችሁ፣ አሁን ስድብ ምናምን እዚህ ጋር የለም። እንዲህ አድርጌ እንዲህ ካረግኳችሁ ሁለተኛ ጊዜ አትመጡም። አብዘለኹም ተጻረፍቲ ሓንቲ ጊዜ ጣዕ ተቢለኩም ኣይትምለሱን ይኹም ካላ ጊዜ። ስለዚህ እዚህ ቤት ስድብ ኣይፈቀድም፣ መሰዳደብ ኣይፈቀድም። እኔን መስደብ ኣትችሉም፣ እኔም እናንተ መስደብ ኣይችልም። መግባባት ዳት ሓሳባችን እንኳን ባይስማማ መከባበር ግን አለብን ማለት ነው። ስለዚህ መጀመሪያ በጣም አመሰግናችኋለሁ ስለ ምስልምና ሃይማኖት የጠየቃችሁኝ። ስለዚህ እምነት ለምንድን ነው አዱ እንደ አንድ የሚዲያ ሰው ወይም ደግሞ ሌሎቹ አክቲቪስት ትልኝ ያላችሁ፣ በጣም ትልቅ ነው አክቲቪስት ልትልኝ። እኔ እንኳን አክቲቪስት ነኝ ብዬ አላስብም፣ ነገር ግን ክብር ይስጣችሁ አክቲቪስት አዱ ብላችሁ ለጠራችኝ በጣም አመሰግናለሁ። እሺ፣ በፖለቲካም በሌላም በሌላም ብዙ ስለምገባም ለዛም ልትሆኑ ትችላላችሁ። ክብር ይስጣችሁ። እንግዲህ እንዴት ነው ያላችሁኝ፣ በመጀመሪያ ደረጃ በእስልምና ሃይማኖት እምነት ሲጀመር እኔ በእኔ ፋሚሊ ወይም ደግሞ በአባቴ ባክግራውንድ የምስሊም ፋሚሊ አለኝ እና እድሪስ የሚባሉ የአባቴ ወንድሞች አሉ። አያቴም ሐመኖር ይባላል አሉኝ። የእኔ ባክግራውንድ አሉኝና እሱን ነገር በእኔ ፋሚሊ አለ እና ቁርአን ከትንሽነት እድሜ ጀምሮ ቁርአንን እቀራ ነበር፣ ከልዋም እሄድ ነበርኩኝ። ክርስትና እምነትም በዛም ደግሞ ካቶሊክ እምነት ተከታዮችም አሉ። እኔ ከብሌን የሚባል ማህበረሰብ ነው የመጣሁት፣ ከኤርትራ ኤርትራዊ ነኝ እና ብሌን የሚባል ብሔራችን ደግሞ ክርስቲያኒታ አለ፣ ሙስሊምም አለ፣ ቅልቅል ነው። ግን እንደዚህ ስላችሁ አንድ ጊዜ ወይም ደግሞ አንድ የሆነ ጊዜም በሃይማኖትም ቢሆን የሆነ ነገር ተጣልተን አናቅም። በጣም ተከባብረን ነው የምንኖረው። እንዋለዳለን፣ እንጋባለን፣ በጣም ተከባብረን እንኖራለን ማለት ነው፣ ከሌላ ማህበረሰብ ጋር ማለት ነው። ስለዚህ እኔም ከዚህ አይነት ህብረተሰብ ነው የመጣሁት እና አልሐምዱ ቁል ወላሁ አሐድ
ሁሉም ነገር ቀርቼ ስለ አደግኩኝ በትንሽ ትንሽነቴ የኔ ባክግራውንድ ነው የኔ እኛ መሰረታችን ነው እና በዚህ ደግሞ በዛም በአንድ በኩልም እናቴ ከኦርቶዶክስ እምነት ተከታይ ነች እና በዚህም ክርስቲያኒቲም በጣም እማር ነበርኩኝ ክርስቲያኒቲም እከተል ነበርኩኝ በሁለቱ ፍቅር ነው ያደግኩ ለማለት ፈልጌ ነው ከሁለቱ ሃይማኖት ከሁለቱ ቤተሰብ ተከባብሮ ከሚኖር ቤተሰብ ነው የመጣሁት ከዛ ቀጥሎ ወደ ስደት ከወጣው አጠራጠር ላልግላችሁ ስደት ከወጣሁኝ በኋላ ደግሞ እንደማንኛው ሰው በስደት ምድር ላይ ብዙ ነገር ላጋጥማችሁ ይችላል ብዙ አይነት ህይወት ያጋጥማችኋል ለማንኛው ሰው የሚከሰት ነገር ነው እኔ እንኳን ከሀገሬ ወደ ሱዳን ሀገር ከመጣሁ ጌታ ኢየሱስ ክርስቶስ እንደ ግላ አዳኝ ተቀበይ ብሎ ሰበኩኝ ወደ ጴንጤ እምነት ገባው ማለት ነው ወደ እምነት ከነበርኩኝ ክርስቶስ እንደ አምላኬን እከተል ነበርኩኝ በዛም ብዙ ጥሩና መጥፎ ሰዎችም አግኝቻለሁ በህይወቴ በሱዳን ሀገር ይሁን በሌላ አፍሪካ ሀገርም ብዙ ሀገሮች በአፍሪካም ነበርኩኝ ከዛም አሁን ስዊድን ሀገር ነው የምኖረው እዚህ መጥቼም ብዙ አይነት ሰዎች አግኝቻለሁ በህይወቴ ማለት ነው በተለይ በዚህ ሃይማኖት ማለት ነው ብዙ አይነት እና 40% መልካም ካልኩኝ 60% በጣም መጥፎ ሰዎች ከዚህ ሃይማኖት አግኝቻለሁ ለማለት ይችላል ማለት ግን ሙሉ መጥፎ ናቸው ሁሉ ሰው መጥፎ ነው ማለት አይደለም እና ከዛ በቃ በዚህ ሃይማኖት ነበርኩኝ ብዙ ሰው አግኝቻለሁ ብዙ ሰው ተዋውቄያለሁ በወንጌልነት ወይ ደግሞ ወንጌል በመመስከርም እሰብክ ነበርኩኝ በሶሻል ሚዲያ መጀመሪያ ስመጣም ወንጌል እየመሰከርኩ ኢየሱስ ጌታ ነው ጌታ ተቀበሉ ይያልኩ እሰብክ ነበርኩኝ ነገር ግን አንዳንድ ጊዜ በህይወቴ ማለት ነው እኔ ትክክለኛ የሆነ ነገር አሁን ጁማአት ልላችሁ የምፈልገው ነገር ለሁሉም ትምርት ሊሆን ይችላል በህይወታችን አንድ ነገር ስንሰራበት አንድ ነገር ተቀብየዋለሁ ወይም ደግሞ ይሄን ነገር እፈልጋለሁ ብለን ተቀብለነው ስንኖርበት ወይም ደግሞ ስንከተለው ከዛ ነገር ግን ጥሩ ነገር ወይም ደግሞ መልካም ነገር ከሱ መልስ ካላገኘንም የሆነ ነገር አሁን ጥሩ ነገር ነው ይሆነኛል ብለህ ከተከተልከውና መልካም ነገር ከሱ ካላገኘህ ሻክ ትሆናለህና ጥያቄ ምልክት ሊፈጠርብህ ይችላል የሆነ ነገር ሰዎችም ለሰዎች መልካም ከሆንክ ሰዎች መጥፎ ከሆኑ በቃ ከነሱ ጋር መቆም ታቋርጣለህ ምግብም ልትበላ ከጀመርከው ለምሳሌ ማለት ነው ካልተመቸህ ልትተወው ትችላለህ የሆነ ሃይማኖት ግን እንደዛ አይደለም ነበር እኔ በማስበው ሃይማኖት በቃ እንደዛ አላስብም ነበር ሃይማኖት እንደዛ ለማለት አሁን በእስልምና ሃይማኖት እኔ ሌሎች እንደሚሉት መጥፎ ሃይማኖትና ኩፉ ሃይማኖት እንደዚህ ሐራጅ ፈላጭ ናቸው እንደዚህ ናቸው ብሎ ሰዎች ብዙ ሊናገሩ ይችላል እኔ ግን ያደኩበት ነው እኔ ቁል الله احد الله الصمد لم يلد ولم يولد ولم يكن له كفوا احد الحمد لله قرچ እኔ አውቀው ስላደኩኝ እኔ እንደዚህ ሌሎች እንደሚፈሩት አልፈራም ሃይማኖት አልፈራም ግን መመራመር ፈልጋለሁ መመራመርም እወዳለሁ ማለት ነው ከዛ ቀጥሎ አሁን በተለይ ብዙዎች ኢትዮጵያውያን ጴንጤዎች ብዙዎቻችሁ ዮኒ ማኛ በሰራው ቪዲዮ ብዙዎች ከኢትዮጵያ ከአዲስ አበባ ነኝ አንዲት ደግሞ ከሐረር ነኝ ብላ የጻፈችልኝ እኔ የክርስቶስ ኢየሱስ እምነት ተከታይ ነኝ ግን በሰማሁት ቪዲዮ በጣም አዝኛለሁ ምንድነው ለሌሎችን ሊያስተምር ስለሚችል ተናገሪበት ብላኛለች ዘማሪ ሶፊያ ሽባባው ደግሞ ስለኔ የተናገርሽው ነገር በጣም ላመሰግንሽ እወዳለሁ እኔና ክብረሽ ስለጻፍሽው ቴክስት በጣም ላመሰግን እፈልጋለሁ ለሌሎች ለምታከብሩኝ ሁላችሁ ማለት ነው እና አሁን ትላንት ቪዲዮ ሰርቼ ነበር መቼ ትላንት ቪዲዮ ሰርቼ ነበርና በዚህ ቪዲዮ ትላንት የተናገርኩት በትግርኛ ስለነበረ እሱን ነገር ትንሽ በአማርኛ ተርጉሜ ልነግራችሁ በግሌ እኔ እንደኔ ማለት ነው ስለማንነቴ ለመናገር በድፍረት ልነግራችሁ እኔ በጣም ንጹህ ነው ውስጤ በጣም ንጹህ የሆነ የልጅ ልብ ነው ያለኝ እኔ በትክክል 100% ነው ተማምኜ ነው የምነግራችሁ እንደዚህ ክፋት ምናምን አላቀም
ሰዎች ክፉል ያረጉኛል ብዬ አላስብ። አንድ ጊዜ ሰው ካመንኩኝ ህይወት እስከ ነፍሴ ድረስ እሰጣለሁ ለሰው ማለት ነው። ለሰው በቃ አንድ ጊዜ ካመንኩበት ነገር ወይም ደግሞ ሰው ከቀረብኩት በቃ ነፍሴ ነው የሚያየው። ይሄ የኔ ባህሪ ነው። እናቴ ምን ትለኝ ነበረች? ከኔ ተለይተሽ ምን ትሆኛለሽ ትለኝ ነበር። በጣም ልቤ በጣም እንደ ትንሽ ልጅ ነው። በትንሽ አኮርፋለሁ፣ በትንሽ እደሰታለሁ። እንደዚህ የልጅ ትንሽ ልጅ ልብ አለኝና የሶስት ልጆች እናት ነኝ። ደግሞ ሶስት በጣም የሚያማምሩና ደስ የሚሉ ልጆች አሉኝ እና በልጅነቴ ስለወለድኩኝ እኔ ስደት ስወጣ ወደ ስደት ሀገር ወደዚህ ስመጣ በምድረ በዳ ነው የመጣሁት። በሊቢያ በጣም በብዙ የስድስት ወር ልጅ ይዤ ነው የመጣሁት። በጣም ሕፃን ልጅ ይዤ በጣም በመከራ ነው የመጣሁት እና እናቴ ልትሸኘኝ ብላ ወደ ሱዳን ሀገር ስትመጣ ከኤርትራ አንድ ነገር ብላኛለች። ምን ልትሆኝ ነው ትለኝ ነበረች። ለምን ሁሌ ስታየኝ በህይወቴ በሰዎች በጣም እጎዳለሁ። በጣም መልካም ነገር እያረኩላቸው ሰዎችን በጣም ይሰብሩኛል። ብዙ ነገር ያደርጋሉ። በተለይ በተለይ እኔ ዩቲዩበር ነኝ። እንደገና ዩቲዩብን ያላወቃችሁ በዩቲዩብም ገብቼ እናገራለሁ። ስለ ማህበረሰብ፣ ስለ ሁሉም ነገር እንናገራለን፣ እንስቃለን። እዛ ዩቲዩብን ብዙዎችም ያውቁኛል እና ሰዎችን ሲመለከቱኝ ሰዎችን ሊመሰክሩ ይችላሉ ስለ እኔ። በጣም መልካም የሆነ ልብ ነው ያለኝ፣ ንጹህ የሆነ ልብ ነው ያለኝ። እንደ ልጅ እንደ ህፃን ልጅ ነው ልቤ እና ልጅ ደግሞ አንተ ካልከው እንግዳ ሆነህ ወደ ሰው ቤት ስንሄድ እንግዳ ሆነን የሰው ልጅ አንተ ብለን እንደዚህ ሁለተኛ ጊዜ ወደዛ ቤት ስትመጣ ልጁን ይደበቃል። ለምን መሰላችሁ? ይደነግጣል። እና እንደዚህ ነው እኔ ደግሞ አንድ ጊዜ እንግዳ ሆኖ ሰው ወደ ሰው ቤት ሄዶ ለልጃቸው ወይም ሳምቲንግ እንደዚህ ካለ በቃ ልጁን ይፈራል። ሁለተኛ ጊዜ ስትመጣ ይደበቃል፣ አይወድህም፣ ሰላም ሊልም አልፈል። እንደዛ ነው እኔ። አንድ ጊዜ ከተጎዳው ውስጤ አይመለስም። አይ ዶንት ኖ ለምን እና እስከ መጨረሻ ግን በጣም ልቤ የልጅ ልብ ነው ያለኝ እና በሴቶች ደግሞ በጣም ሴት አልወድም እኔ። እንደ ጓደኛም ይሁን እንደ ሌላም አልወድም ነበር ባለፈ ጊዜ ማለት ነው። ለምን በሰዎች ብዙ ተገፍቻለሁ፣ ብዙ መጥፎ ነገር አጋጥሞኛል፣ ብዙ ነገር ከስሬያለሁ። በሴት ልጅ እንኳን ባለቤቴ የልጆች አባትም ሴት ልጅ ነው። ከኔ መልካም ብሎ ጓደኛዬ ብዬ የቀረብኳቸው ሰዎች እንኳን ባሌ እንኳን ወሰዱብኝ ለማለት ፈልጌ ነው። እና በሴት በጣም የተማረርኩ ነኝ። ከዚህ ቀጥሎ ግን አሁን የምላችሁ እዚህ ስዊድን ሀገር ከመጣሁ ያጋጠመኝና አሁን በዚህ በምስልምና ሃይማኖት ያለንን ቆይ ስልክ ልቀበል። ሀሎ ኢንገንቲን ወልሓንቲ እና አሁን ወደዚህ ወደ ዛሬ ርዕሴ ልመጣ። ትላንት አማርኛ እያጠረኝ ነው፣ እየሞከርኩ ነው ትላንትና። ስለዚህ አሁን ያጋጠመው ነገር ተናግሬያለሁ፣ ግን አሁን እሞክራለሁ፣ እስከ ትንሽ እሞክራለሁ። እዚህ ሀገር እኔ ስመጣ በዚህ በወንጌል ስሰብክ በነበርኩበት ጊዜ እና አሁን ባለሁበት ሁኔታ ነው የምነግራችሁ። በዛ ከዛ ተነስቼ ነው እኔ ሰባት ቋንቋ እናገራለሁ። ሰባት የተለያየ ቋንቋ ሰባት ቋንቋ እችላለሁ። እዚህ ሀገርም ትንሽ በፕራክቲክ ኮሚን ውስጥ ምንድን ነው የሚባል በቶልክ በትርጉምም ትንሽ ሰርቻለሁ። ብዙ አይነት ቋንቋ የሀገሬ ቋንቋም የሌላ ቋንቋም እናገራለሁ ማለት ነው። በዚህ ደግሞ አላህን ልታመሰግኑልኝ እወዳለሁ። እና እዚህ ከመጣሁ በኋላ ዳይሬክት ከካምፕ ከወጣሁ በኋላ ዳይሬክት ወደ ሶሻል ሚዲያ ነው የመጣሁት። ልጆቼ ቤቴ እንትን ሲሆን በቃ ወደ ሶሻል ሚዲያ መጽሐፍ ቅዱስ ስሰብክ ነበርኩኝ። በጣም በብዙ ቋንቋ ሰብለም ተናግራለች፣ ሰብለም ነግራለች። በሰባት ቋንቋ ስትሰብክ ነበረች ብላ እውነትን መስክራለች ማለት ነው። እውነት ለራስህ ነው። እና በጣም በብዙ ቋንቋ ጌታ ኢየሱስ እንደዚህ ጌታ ነው ያድናል እያልኩ ስሰብክ ነበርኩኝ። ከዛ በኋላ በህይወቴ ያጋጠሙኝ ወይም ደግሞ የሚገርማችሁ ነገር በሶሻል ሚዲያ በተለይ በሶሻል ሚዲያ የሚያውቁኝ ሴቶች በጌታ ተብሎ የሚያውቁኝ ሰዎች በጣም መጥፎ የሆኑ በተለይ ሰዎች ሴቶች በዚህ በጴንጤ ሃይማኖት ያጋጠሙኝ ግን በጣም ምቀኛና ውሸታም ሌባና ስም አጥፊ ሰዎች ነው እኔን ያጋጠሙኝ።
በጣም ሻክ የሆንኩበትና በጣም ጥያቄ ምልክት ሊገባ እዚህ ጋር አሁንም ወደዚህ ብርሃን ልደርስ ያደረገኝ ምክንያት ነው የምነግራችሁ። እና እኔ ድሮ ካምፕ ውስጥ ሆነን በቃ ካምፕ ካምፕ ነው በቃ በቤቴ ብቻ ነው እኔ ሳመልክ በቤቴ ብቻ ነው በዛ በቃ ምንም ነገር ቸርች ምናምን ይባል። ከዛ ወጥተህ ግን ወደ ሰዎች ስትቀላቀል ወደ ሶሻል ሚዲያ መጽሐፍ ቅዱስ ይዤ ነው የመጣሁት። በሰባት ቋንቋ በተለያየ ቋንቋዎችም እሰብክ ነበር። ብዙዎች ሙስሊሞች፣ ክርስቲያኖች ከኦርቶዶክስ ከተለያየ እንትንም ወደ ጴንጤ ሃይማኖት ሰዎችም አስገብቻለሁ ብዙ ሰው ማለት ነው። እና ወደ ሶሻል ሚዲያ ፌስቡክ ላይ ስሰብክ ከዛ ጨርሼ ደግሞ በግሩፕ መሴንጀር የድህንነት ትምህርት የሚባል አለ የድህንነት መንፈሳዊ ትምህርትን ስናስተምር ነበር። ከዛ ወጥቼ ፓልቶግ ላይ ውስጥ ጸሎትን ስመራ ነበር። እንደዚህ ነገር በቃ ለአምላኬ ብዬ ነው። አሁን አረኩኝ ሳይሆን ለአምላኬ ብዬ ነው፣ ለእናንተም ትምህርት ሊሆናችሁ ማለት ነው። ከዚህ ግን አጠር አጠር ላድርግላችሁ። አንዳንድ ጊዜ ደግሞ ወጥቼ መንገድ ላይ ስሰብክ ነበርኩኝ። መንገድ ላይ ወጥቼ መጽሐፍ ቅዱስ ይዤ ስሰብክ ነበርኩኝና እዚህ ሀገር ከመጣሁ 3 ጊዜ ነው የተመታሁት። 3 ጊዜ ሰዎችን መጥተውኛል ማለት ነው። ለምንድን ነው ወጥቼ ስመሰክርላቸው? አንድ ጊዜ በግሩፕ ብዙዎች ናቸው፣ ግን የመታኝ አንድ ሰው ነው። አንድ ጊዜም እንደዛው ትምህርት ቤት ውስጥ ስሰብካቸው ተናደው ነው እንትን ያደረጉኝ። 2 ጊዜ ስመታ ደህና ነበር። በዛ ጊዜ ግን በቃ እኔ ወንጌል አደርሳለሁ፣ በቃ እግዚአብሔር አምላኬ አስደስታለሁ፣ በቃ ነፍሴን እከፍላለሁ፣ ለዚህ ወንጌል ነፍሴ እከፍላለሁ ብዬ ልጆቼ ትምህርት ቤት አድርሼ ከዛ ስራዬ ትምህርት ቤት አድርሼ ቴና 8 ሞርኒንግ 8 ትምህርት ቤት አድርሼ ልጆቼ ከዛ 10 ስለሚጀምር ትምህርት ቤት ሰዓት ሰዓት 10 እስከሚሆን 2 ሰዓት ሰብኬ ትምህርት ይሄድ ነበር። ከዛ ከትምህርት ወጥቼ መንገድ ላይ እስከምደርስ እዛ ዳጊስ ልጆቼ እስከምደርስ ሰዎች እያቆምኩ ወንጌል መሰክር ነበር። አሁን ይህንን ነገር የምላችሁ ከ4 ዓመት በፊት ነው። ወንጌል መሰክር ነበር። ብዙዎች ሲሪያን ነበሩ፣ አፍጋኒስታን ነበሩ፣ ወደ ጴንጤ ወይም ደግሞ ወደ ክርስቶስ እምነት ያመጣኋቸው እኔ አሉም ለዚህ የሚመሰክሩ በግሩፕ እኔ ጋር የድህንነት ትምህርት ሲያስተምሯቸው የነበሩ ጓደኞቼም አሉ። ሀብን የምትባልም አለች ማለት ነው። እሷ ምስክር ናት። ትልቅ ግሩፕ ነበረን በሜሴንጀር ሙስሊሞች፣ ትግሬ ከትግሬ ብሔር ከኛ ማለት ነው። ብዙዎች ከብዙ የተለያየ ቋንቋ እና ከብዙ አይነት ዓለም የመጡ ነበሩኝ። እዛም እኔ እንትን እያደረግን በጣም ምንድን ነው እናደርግ ነበር ማለት ነው። ከዛ በኋላ በሶስተኛ ጊዜ የተመታሁት ግን እንደዚህ ስላችሁ ግን በጣም ሰዎች በጣም ሲያስጨንቁኝ ነበሩ። አሁንም እዚህ ሶሻል ሚዲያ አሉ። ሴቶች ናቸው አብዛኛቸው፣ ሰባኪዎች ናቸው። እንሰብካለን ይላሉ። በጣም ጥሩ ሰዎች ነው የሚመስሉ ሚዲያ ላይ፣ በጣም ጌታ የሚወዱ ነው የሚመስሉ። በጣም በውስጥ መስመር የሚጽፉልኝና የሚሉኝን ነገር ግን አጋንንት ያለው ሰይጣንም እንደዛ አይናገርም። በጣም ይቀኑብኝ ነበር። የሚገርማችሁ እኔና እነሱ የምንሰብከው አንድ መጽሐፍ ነው። እኔና እነሱ የምንሰብከው ለአንድ ጌታ ነው። ግን በዛው ሌላ ይቅርና በዛ በማወራው የተለያየ ቋንቋ በቋንቋም ይቀኑብኝ ነበሩ በቋንቋዎቼ። እና አንድ ጊዜ ፀሐይ የምትባል አንድ ወንጌላዊ አለች፣ እዚህ አሳያቸዋለሁ። በጣም እወዳታለሁ፣ በጣም አከብራታለሁ። አሁን እንኳን ቢለያይ በጣም አከብራታለሁ። በቀደምም ቪዲዮ ሰርታ ስለ እኔ ተናግራለች። በጣም እምወዳት እህቴ ናት። ይሄም እኔና እሷንን ወንጌል ስንመሰክር ነው። ይሄ በላይፍ ፌስቡክ ላይፍም በጣም ብዙ እናገለግል ነበር አብረን። ይሄ ከ3 ዓመት በፊት ነው ማለት ነው። ላይፍ ላይ ወጥተን ስንናገር በአማርኛ ስናገለግል ነው። እዚህ ጋር ፓስተር ነሽ ብላኛለች እሷ ማለት ነው። አንቺ ፓስተር ልትሆኝ ነው? ፓስተር ማለት አስተማሪ ነው። ፓስተር ነሽ ስትለኝ ሁላቸው ተነስተው ሊበሉኝ ነው። እንደዚህ በቃ ተነስተው እንዴት ፓስተር ትያታለሽ? ማን ሰጣት? እነሱ እኮ አሁን ነቢ ነኝ እኮ ሐዋርያ ነኝ ነቢ ነኝ ብለው ሴቶቹ ራሳቸው እኮ ራሳቸው ቀብተዋል። አሁን ሐዋርያ እንትና ነው የሚባሉ እነሱ እኮ ራሳቸው ቀብተዋል። ነቢዎች እኮ ናቸው እነሱ ሴቶቹ። እሷ ፓስተር ነች፣ እሷ እኮ ነው ቃል ያወጣችብኝ። ከዚህ በኋላ ፓስተር ነች ስትለኝ እንዴት እንደዚህ ትያታለች ብለው ድንጋይ በድንጋይ ነው እኔ ላይ የወጡ። ድንጋይ እንዴት እንደዚህ ትያታለች በቃ
ከዛ በኋላ ሲያሳድዱኝ ሲያሳድዱኝ ሲያሳድዱ እና እንደዚህ ያረጉ ደሞ ይሰብካሉ ይሰብካሉ እኔም ሰብካለሁ ሰብካለሁ ከዛ በጣም ነፍሴን አስጨነቀዋት በጣም በቃ በጣም በብዙ ነገር ሲከታተሉኝ ነበር እና የሚገርማችሁ ነገር አንድ ከተማ አንኖርም እኔ የምኖረው ስዊድን እነሱ የሚኖሩ ሆላንድ ስዊዘርላንድ እንግሊዝ ምናምን ነው የሚኖሩ አብረን አንኖርም አብረን አልበላን አብረን ያላመለክን ማያውቁን ሴቶች ስለኔ ኤልዛቤል ይሉኛል አመንዝራ ይሉኛል ብዙ ነገር ስሜን ያጠፋሉ ማያውቁኝ በሚዲያ ነው የሚያውቁኝ ደግሞ ሰባኪናቸው በቃ መጽሐፍ ቅዱስ እንደ ጉድ ነው የሚሰብኩት የሚገርማችሁ እኔ ግን በዛ ጊዜ በንጹህ ልቤ ነው ስሰብክ የነበርኩኝ መንገድ ላይ ፌስቡክ መጥቼ በሰባት ቋንቋ ወንጌል ሰብክ ነበር በጣም ማአት ሙስሊሞች ወደ ጴንጣ አስገብቻለሁ ነሲሃ ማለት ነው ይሄ ነሲሃ ነው አሁን ጁማአት ነው መሰክርላችሁ በጌታ በአላህ ፊት ነው እና እነሱም ወደ ሙስሊምና ወደ እምነታቸው እንዲመለሱ ተመልሰው እንዲሆኑም ተስፋ አረጋለሁ ማለት ነው ይሄንን ማወራችሁ ከረጅም አመት ከ3ና ከ4 አመት በፊት ማለት ነው እና እኔን ያጋጠመኝ ከዛ ከ3ኛው መመታቴ ጀምሬ ነው ማወራችሁ በጣም ከዚ 6 ሰዓት ምናምን የሚሆን ወጣ ብዬ ነው ስኖር የነበርኩኝ እኔና ሁለት ልጆቼ አንድ ልጄ አገር ቤት ኤርትራ ነበር አሁን አምጥቻለሁ ትልቁ ልጄ አሁን መጥቷል ድሮ ግን ከሁለት ልጆቼ ብቻዬ ነው የነበርኩ ሲንግል ማም ሆኜ ማለት ነው ከዛ በኋላ አይኔን ተመታው በጣም ሁለት ልጆች በጣም መቱኝ ማለት ነው አይኔ ከዚ ወደዚ ነው የተቀደደው ማለት ነው በጣም ደብድበው እንትን ላይ ነው የጣሉኝ ማለት ነው ቢንቶን ታይዝብሃል ቢንቶ እንደዚህ መንገድ ዳር ላይ በረዶ ነበር በጣም ቪንተር ነው የነበረው ቪንተር ነበር ጥዋት ነበር ደብድበው አይኔ በጫማው እንደዚህ ያለ ነበር ልጁ በጫማው በጣም እንትን ሲያርጉኝ ጫማው ከዚ ወደዚ ነው አይኔን የቀደደኝ ፎቶም ነበር ፌስቡክ ላይ ካያችሁ በጣም ከዚ ወደዚ ተቀዶ አይኔ እዚ የተሰፋ ነገር አለኝ አሁን ትንሽ እየጠፋ ነው ግን አቅርቤ ፎቶ አንስቼ አስቀምጥላችኋለሁ ግን ሆስፒታል ሆኝ አይኔ እንደዚህ ሆኖ ፎቶ ፌስቡክ ላይ ለቅቄ ነበር ዓለም ሁሉ ያውቀዋል ይሄንን እውነት ይሄንን ታሪክ ማለት ነው እና አይኔ ስመታ ከዛ በኋላ ሶሻል የሚባሉ አሉ እዚ ሰዎችን ጉዳይ የሚያንቀሳቅሱ የመንግስት ሰራተኞች ምንድነው ሁለት ጊዜ ከዛ በፊት ስለተመታው ማስጠንቀቂያ ተሰጥቶኝ ነበር ማለት ነው መንገድ ላይ ወጣችሁ ወጥቼ መስበክ እንደሌለብኝ ሰዎችም ደግሞ በግድ ስማኝ ወንጌል ስማ መባል እንደሌለብኝ መስበክ እንኳን ስፈልግ ፖሊስ ጠይቄ ጥበቃ ጠይቄ ቀጠሮ ይዤ ወጥቼ ስሰብክ ፖሊስ ሊጠብቁኝ ይችላሉ እንደዚህ ለማድረግ ደግሞ ፖሊስ ሄጄ ቀጠሮ ይዤ ፖሊስ ይሰጠኛል ዝም ብለህ ወጥተህ ዝም ብለህ ልትሰብክ ከሄድክ ግን ማንንም ቢመታህ ኃላፊነት የራስህ ነው እኔ ግን አዲስ ስለነበርኩ እዚህ ሀገር አይገባኝም ነበር እኔ ቅናት ነበርኝ በቃ ጌታን መስበክ አለብኝ በቃ ጽድቁና መንግስቱ በክርስቶስ ነው ከተባለ በቃ ብዙ ሰዎችን ሲኦል መውረድ የለባቸውም በቃ ሁሉ ሰው ወደ መንግስት እግዚአብሔር መንግስት መግባት አለበት ብዬ በቃ በቅናት ነው ስወጣና ስናገር የነበርኩኝ ከዛ በኋላ በዛ በ3ኛ ጊዜ ስመታ ልጆቼ ተነጠቅኩኝ ማለት ነው ልጆቼ ወሰዱብኝ ከልጆቼ የተለያየው እንደዚህ ስላችሁ ባለቤቴም የልጆቼ አባት እዚህ ሀገር የለም አሜሪካን ሀገር ነው የሚኖረው በዛን ጊዜ አሁን ትንሽ ስሜታውን ላረገኝ ይችላል ልትረዱኝ ይገባል ይቅርታ አርጉልኝ ከዛ በኋላ ኢማጂን አርጉት ለሊት አልተኛም ቀንም አልተኛም እሰራለሁ ትምህርት ቤት መሄዳለሁ ልጆቼ ማሳድጋለሁ ሲንግል ማም ነኝ በጣም ቻሌንጅ ውስጥ በጣም ብዙ ቻሌንጅ ነበርኝ በህይወት ውስጥ ማለት ነውና በጣም ብዙ አጋ ከፍል ነበርኩኝ በዛ በሶሻል ሚዲያም ብዙ ሰው በዛ ጊዜ 1000 ላይፍ የሚገባ ሰው አልነበረም በዛ ጊዜ 2016 1500 አሁን ነው እንደዚህ እንጂ በዛ ጊዜ አልነበረም ግን በዛ ጊዜ 1000 እስከ 1500 ይደርስ ነበር እኔ ጋር 100 ሼር የሚያርግ የእግዚአብሔር ሞጎስ ነበርብኝ ማለት ነው እና በየቀኑ በአረብም ስሰብክ ነበርኩኝ ቪዲዮዎቼ አሉ ዩቲዩብ ላይ ከዛ በኋላ እኔ ሆስፒታል ወሰዱኝ አይኔን ተሰፋው በጣም ኮማ ውስጥ ገባሁኝ ከአንድ ቀንና ግማሽ ነቃው ማለት ነው ልጆቼም ወሰዱብኝ ለምን ሁለት ጊዜ ስመታ ይሄ ኖርማል አይደለም ኖርማል ስላልሆነ በቃ እቺ ሴት በቃ ታማለች ማለት ነው ዝም ብላ መንገድ ላወጣ መስበክ ሆነ በቃ ከዚህ በኋላ
ልጆቹም ለልጆቹም ጥሩ አይደለም ስለዚህ ልጆቹም መወሰድ አለባቸው ብለው ልጆቼ ለተወሰነ ጊዜ እነሱ ጋር ወስደው አስቀመጡልኝ እኔ ደግሞ ሆስፒታል ገብቼ ከዛ ከተማ ሆስፒታል ገብቼ አይኔ ምናምን ሁሉ እንትን ሲያስተካክሉኝ ከዛ ከተማ እኔ ከመኖርበት የነበርኩኝ ከተማ ወደ 6 7 ሰዓት ወጣ ብሎ ወደ በረሃ ነው ለምን እዚህ ሀገር የሆነ ነገር ባልሽ እንኳን ከመጣሽ ይደብቁሻል ባሌ አስፈራራኝ ከልጆቼ ባሌ አስፈራራኝ ወይም ደግሞ ሊመታኝ ይፈልጋል ምናምን ካልሽ ሽዳት ቦንድ የሚባል አለ ሰዎችን የሚደበቁበት እዛ ወስደው ደበቁኝ ማለት ነው እዛ ደግሞ ብቻዬ 5 ወር ብቻዬ ቼክ አረጉኝ ማለት ነው አንድ ትንሽ ክፍል ተሰጠሁኝ እዛም ብዙ ሰዎች ነበሩ ከቤተሰቦቻቸው የተወሰዱ ልጆች የሚኖሩበት ከባሎቻቸው የተጣሉ ሴቶች የሚኖሩበት ትልቅ እንት ነው ህንጻ ነው እዛ ትንሽ ሩም ተሰጠኝ እዛም የኔ ሐላፊ የነበረች የሶሻል ሐላፊ እዛ አድርሳን ልካኝ ማለት ነው እዛም ይቀበሉኝ ደግሞ ሌሎች የሶሻል ሰራተኞች ነበሩ እዛ ማለት ነው ከዛ በኋላ አይነስ ከእንትን እስከመሆን አይሙሬም በጣም ተረባበሽኩኝ በጣም አይነስ ከእንትን እስከሚሆን ምናምን በዛ ደግሞ ስለ ልጆቼ በጣም ጨነቅ ነበርኩኝ ብዙ ስቃይ አልፌያለሁ ብዙ ነገርና ከዛ በኋላ ማንነቷ እዚህ ሀገር አሁን አታድርግ ካሉ ካደረክ በቃ ይሄ ኖርማል አይደለም ብሎ ወደ መመራመር ውስጥ ነው የሚገቡ ከዛ ሁለት ጊዜ ማስጠንቀቂያ ተሰጥቶኝ ስለነበር ስለ ትምህርት ቤት ልጆቼ ትምህርት ቤት ተጠየቁ ሁሌ ተብሎ አው በሰዓት ነው መጣመጣቸው ንጹህ ናቸው ልጆች ስርዓት አላቸው ተብሎ ተመስክሮልኛል ስለ ልጆቼ ከዛ በኋላ በቃ አይንሽን እስከሚደርቅልሽ ቁስሉን እንትን እስከሚሆን በቃ አንቺ ሁኚ ልጆች ደግሞ እኛ ጋር ይቆያሉ ተብሎ ከዛ ሁለት ወር ቤቴን ክራይ ቤቴ ማለት ነው የመጀመሪያ ፈርስት ሃንድ ነው ቤቴ ኮምፕሊት እቃየም ነበርኝ ቤቴ ውስጥ የተረጋጋ ኑሮ ነው የምኖረው ከዛ ከካምፕ ወጥቼ መጀመሪያ ጊዜ ነው ቤቴ ያስኩኝ ከዛ በኋላ ሁለት ወር ቤቴስ ከተዘጋ በኋላ ክራይ ቆጥሮ ስለነበረ እዛ ስገባ አንድ ጴንጤ ከነዚህ ከክርስቲያን ትግርኛ ተናጋሪ ኮሚኒቲ ነው ማለት ከትግርኛ ኮሚኒቲ አንድ ስለኔ የጠየቀ አልነበረም በአንጻሩ ወይም ደግሞ በተቃራኒ ኢትዮጵያውያን ጴንጤዎች ነው ስለኔ በጣም ሲጸልዩ የነበሩ ሲጠይቁ የነበሩ ሲደውሉልኝ የነበሩ ሲያጽናኑኝ የነበሩ በአንጻር ማለት ነው እና እነዚህ እኔ ከሶሻል ሚዲያ መራቄ ራሱ ደስታቸው ነበር በቃ እኔ መውጣቴ በጣም ደስታቸው ነው ለምን በጣም ይቀኑብኝ ነበር እንዴት ነው በእንደዚህ አንድት ምን አለች አሁን ወጣ ስለኔ ብዙ መጥፎ ታወራለች ወንጌልም ሰብካለች ምን ብላለች ደውላ ምን አለችኝ አረብ ቋንቋ ከየት ነው የተማርሽው አለችኝ እኔ ከአረብ ህብረተሰብ ስላደኩኝ በቃ እኔ ደግሞ የኔ ጭንቅላቴ ደና ነው የሆነ ነገር የሚያዝ አቅም አለው ከአላህ የተሰጠኝ ማለት ነው በቃ እኔ እንዳንቺ በአረብኛ መስበክ ፈልጋለሁ አንቺ እንዴት ነው በብሌን በትግሬ በአረብ በምናምን በአማርኛ ይሄ ሁሉ ቋንቋ ከየት ነው የምታመጪው በትግሬ በጣም በቅናት ነው ስትጠይቀኝ ነበረች እኔ ደግሞ በቃ የሆነ መንፈሳዊ ፊልም አረብኛ ምናምን እንደዚህ ያየሽ አረብ መልመድ ትችያለሽ ከዛ መስበክ ትችያለሽ ለምን መሰላችሁ ሁላችሁ እምነት ጴንጤ ተከታዮች ወንድሞቼ እዚህ ያላችሁ አንድ ነገር ላስተላልፋችሁ ምፈልጎ መልእክት አለ ሌሎችም ትምህርት እንዲሆናቸው ማለት ነው አንድ ሰው ጴንጤም ይሁን ሙስሊምም ይሁን ለኔ የተሰጠ ጸጋ ላንተ ሊሰጥ አይችልም ካንተ ጋር ያለ ጸጋ ደግሞ ከኔ ጋር ሊሆን አይችልም ስለዚህ እኛ የተለያየን አይነት ሰዎች ነን የተለያየ ባህራን ሼር አድርጉት ይሄንን ቪዲዮ በጣም ኢምፖርታንት ስለሆነ ለሁሉ ማስተማሪያ ስለሚሆን ሼር አድርጉልኝ ይሄ ቪዲዮ በጣም ሼር አድርጉት አላህ ይባርካችሁ ከዛ በኋላ አይኔ እንትን ሲሆን በቃ የአይምሮ ሐኪም ቤት ላኩኝ እዛም ሐኪም ቤት በጣም እንትን አርጎኝ መርመራ ተመርምሬ ብዙ ነገር ከዛ ጭንቅላቴ በቃ ተረጋግኝና ከዛ በኋላ ልጆችሽ ይመጣሉ አይመጡም እናያለን ብላኝ ነበረች እሷ የሶሻል ሐላፊዋ አሁን እሷ የምትኖረው እዛ እኔ የምኖርበት የነበርኩ ከተማ ነው የምትኖረው የኔ ሐላፊ ነገር ግን ሌላ ወደ 6 ሰዓት ወጣ ብሎ የሚገኘው የነሱ
ስራ ነው በአንድ ኮንታክት አርገው ነው የሚሰሩ እዛ ልካኛለች ከነሱ ጋር እነሱ ደግሞ እኔን የሚተባበሩ 8 ሴቶች ነበሩ እዛ ሽዳት ቦንድ ሶሻል የሚሰሩ አሁን እኔ እሷን ከፈለኩኝ እነሱ ጋር ነው የምጠይቀው እነሱ እሷን ይጠይቃሉ እሷ ደግሞ ያለችውን እነሱ ይነግሩኛል እንጂ ከእሷ ጋር እገናኛል ነበርኩም እኔን የያዘችን ሴት እዛ የላከችኝ ማለት ነው ሀላፊዋ ማለት ነው ከዛ በኋላ 4 ወርና 21 ቀን ከሆነ በኋላ በቃ ልጆችሽ አብረሽ ከልጆችሽ ጋር ትሆኛለሽ ልጆችሽ ይመጣሉ ከልጆችሽ ጋር ይሄንን እንላችሁ ለመጀመሪያ ጊዜ ነው አሁን እንደዚህ ማወራ ማለት ነው ስለ የልጆቼ ጉዳይ አሁን ነው ማወራው ባለቤቴ እንኳን የልጆቼ አባት እንኳን አያውቀውም ነበር ይሄ ምስጢር ነው አሁን ግን ከመረረኝ በኋላ ወደ ሌላ ምዕራፍ ከተሸጋገርኩ በኋላ እኔ የከፈልኩትን ዋጋ ባለቤቴም አሁን የልጆቼ አባትም እዚህ ጋር ስለሚሰማው ልጆች እንኳን ለወንጌል አገልግለዋል ልጆችም ወንጌል አገልግለዋል ፀሐይም ተናግራለች በጣም ስለምታውቀኝ ልጆቼ እዚህ እግሬ ላይ አስተኝቼ ነው አንድ ሰዓት ለሊት ስሰብክ ነው የነበርኩ ልጆቼ እግሬ ስር ላይ አስተኝቼ ማለት ነው ካምፕ ውስጥ ልጆቼ እግሬ ውስጥ በጣም እየተቸገርኩ ወንጌል ሳደርግ እነሱ እነዚህ ትግርኛ ተናጋሪ ሰባኪ ሴቶች ማለት ነው አንድ ጊዜ ምን አሉኝ የፌስቡክ ፓስወርድ ስጭ ኤዲት ላርግልሽ ብላኛለች እሺ ብዬ ስሰጣት ፌስቡክን ዘጋችብኝ አሁን እዚ ያለ እውነት አንድ እውነት አሰማቻለሁ ሰባኪናት እኔ 34 ሺ ፎሎወር ነበርኝ በዛ ጊዜ በዛ ፌስቡክ ስጭኝና እንትን ላርግልሽ አለችኝ ኤዲት ላርግልሽ ብላኝ ፓስወርድ ስሰጣት ዘጋችብኝ ፌስቡክ ማለት ነው ዘጋችው ፀሐይ ታውቃለች ቆይ አሁን እንትን አርጌ በጭብጥ እንትን የሆነ ነገር እናንተም ልትማሩበት ስለምፈልገው አሁን እዚ ፀሐይ የተናገረችው እውነት ያለ ከዛ ወንጌል መስበክ ስፈልግ ፌስቡኬ ከተዘጋ በኋላ ፀሐይን እየጠየቅኩ ፀሐይ ፌስቡክሽን ስጪኝ በፌስቡክ ገብቼ መልእክት ስላልኝ በፌስቡክሽ ገብቼ ልሰብክ ብዬ እነሱ ነው የዘጉብኝ እሺ ብላ ሰጣኝ በፀሐይ ፌስቡክ ገብቼ የሰበኩበት ጊዜ ነበር ቆይ አሁን እኛስ በነመስማት ያለብኝ መንፈስ አይኖራት ይሄንን ነው ማቀውኔ በራሴ በመንፈስ በማወቅ ስር ግን አዱ እና ወደ ራሷ መንገድ ደግሞ ስታመራ እሷ በቫይበር እየደወልኩላት ቁርስ ምንም የሚያስደነግጠኝ ነገር አልነበረም ነው መነግራችሁ የራሴ ስሜት ነው መነግራ ስሜት ስላችሁ ውስጥ የተሰማኝ በመንፈሴ ላይ የከበደው ነገር ይረጋጋችሁ ሙስሊም ሆነች ሰልማለሁ ያለ ስትናገር ሰዎች ይደነግጡ እንደነበሩ አልደነግጥም ነበር አልፈራምም ነበር ለሚባል በፈርስት ፎል ሳይ አልደነግጥኩት ምንድነው ጌታ ኢየሱስ ክርስቶስ የፍቃድ አምላክ ነው ደስ የሚል አምላክ ነው ማንንም ሰው ፈርቶት ወይም አስገድዶት ወይም እሳት ስላለት አስፈራርቶት እንዲያመልከው የሚፈልግ አምላክ አይደለም ገብታችሁ ፍቅሩ ገብቷችሁ እንድትማመልከው ባህሪው አንዱ ይሄና ይሄ ብቻ ገባችሁ ኢየሱስ ክርስቶስን ጌታ አድርጌ ከመከተለው ምክንያቴ አንዱ ማንንም የማያስገድድ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገታችሁን ቆረጧቸው የማይል ውገሯቸው የማይል ቢሰድቡት እንኳን መልስ የማይሰጥ ከሻ ጊዜ ዋጋዬ በእጃቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል ሌላ ጌትነቱን ተውትና እና ከዛም ሲቀጥል እቺ ልጅ ሙስሊማለች ሲሉ በፊት ወለዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር ለዛልን ቸርነት ስለበዛልን ይቅርታ ስለበዛልን ከጌታ ጋር አለ ባልጆች ስም መጥራት አልፈልግም ደሞ እዚህ ላይ አሁን ደሞ ስትገባ ሳያት ምንም ማለት ማአት ሰዎችን ይማርካል በትንሽ ቋንቋ እና ባላት ፍቅር በገባት መጠን ደም ትን ነበር ሰልማለው ለምን ከሚመጣባት ነገር የተርሳከት ላይ ነገር አመልከው ባህሪው አንዱ ይሄና ይሄ ብቻ ገባችሁ ኢየሱስ ክርስቶስን ጌታ አድርጌ ከመከተለው ምክንያቴ አንዱ ማንንም የማያስገድድ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገታችሁን ቆረጧቸው የማይል ውገሯቸው የማይል ቢሰድቡት እንኳን መልስ የማይሰጥ በመጨረሻ ጊዜ ዋጋቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል ሌላ ጌትነቱን ተውትና
እና ከዛም ሲከተል እቺ ልጅ ሙስሊማለች ሲሉ በፊት ወለዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር ለምትል ነበር ሰልማለው ለምን ከመጣባት ነገር የተነሳ ከተለያየ ነገር ከመጀመሪያው ጀምሮ ብናገር አጥራጥራ አድርጌ ከዚህ በፊት በጣም በብዙ መከራ መታልፍ ልጅ ናት። በብዙ መከራ ወንጌል አገልግላለች ቢገባትም ባይገባትም። አሁን አንድ የሆነ ጽሑፍ የጻፈ አለ እንደ አዱ ወንጌል ሳይገባችሁ ተነስተታችሁ ላይቭ ላይ ገብታችሁ መታገለግሉ ሰዎች ወንጌል ማለት እኮ እንትምንድነው ቴዎሎጂ ገብታችሁ በደንብ አርጋችሁ ቴዎሎጂውን ቁርጡን አርጋችሁ ወይ በቴዎሎጂ ዲፕሎማ ወይ ሼር አርጉት በየዋህነት በፍቅር ተነስተው ወንጌል ይሰብካል ማለት ዳውን ሊያወርዳት ደሞ አይችልም ደባጩ ጌታ ምንድነው እና ጴጥሮስ እኮ አልተማሩም ነበር ይላል። ይሄ ማለት ገና ያልተማራችሁ ወንጌል አላወቃችሁ እንደ አዱ ወጣችሁ አትስበኩ ምናምን የሚል አንድ ክርስቲያን ቻናል ምናምን ብቻ አንብቤዋለሁ። ይሄ ክርስትና ማለት መንፈስ ቅዱስ በሰው ውስጥ አልፎ የሚሰራው ስራ ነው። መማር እንዳለ ሆኖ መማር ጥሩ ሆኖ ሳለ ጊዜው ግን መንፈስ ቅዱስ እንደፈለገው በሸክላ ውስጥ አልፎ የሚሰራ ነው። እቺ ልጅ በደንብ እንኳን ቢገባትና ባይገባት እንኳን በሷ ብዙ ሰው ድኗል። በሷ ብዙዎቻቸው ከሊዝቢያን መንፈስ ከተለያየ ነገር ከተለያየ ከሴቱና ሴት ከወንድ ከተለያየ ነገር ነፃ ወጥቷል። ስለመማራ ስለአለመማራ ጉዳይ አይደለም። ሊሰራ የወደደው ጌታ በሷ በኩል አልፎ ሰርቷል። ገባችሁ? ስለዚህ ቴዎሎጂ ሰው ጨርሶ አይደለም ዩቲዩብ ላይ እንትነ የትም አለ ላይ መጥቶ ቢሰብከው ማንም ሰው ያልተማረም እኮ ከክርስቶስ የገባው ፍቅር ኖርት ኢየሱስ ያድናል ብሎ ሲናገር እኮ መንፈስ ቅዱስ ካለ ማአት ሰዎችን ይማርካል። አብ ላይፍ አለሁ አብላይ ፋለሁ በትንሽ ቋንቋ እና ባላት ፍቅር በገባት መጠን እቺ ልጅ ታገለግል ነበር። ባገለገለችበት ሰዓት ብዙ የሙስሊሙ ህብረተሰብ ይሰድባት ነበረ። በአረብኛ ትሰብክ ነበረ፣ በብሌን ቋንቋ ትሰብክ ነበረ፣ በተለያየ ቋንቋ ትሰብክ ነበረ። የዛን ሰዓት ልጆቹ አንጥል እያንዳንዱን ነገር እያለፈች በድካምን ቢሆን በኃይል ብቻ አገልግላለች። ገባችሁ? እና ከዛም ሲቀጥል ደግሞ እዚህ ላይ አሁን ደግሞ ስትገባ ሳያት ምንም አይደለም የደነቀኝ፣ ለምን ከተገፋችው ነገር የተነሳ እዚህ ላይ ዘላ ልትገባ ትችላለች የሚል ውሳኔ መንፈሴ ደግሞ ያለኝ ነገር ስላለ በመንፈስ ነው የሚሄደው። አለቀ ጉዳዩ። ሁል ጊዜ ከመንፈስ ነው መሰባ ወይ በመንፈስ ነው የሚሄደው ነገር የምላችሁ ነገር እናንተን ካስቆጣችሁ ምን ማድረግ እችላለሁ? ማንንም ምንም ማድረግ አልችልም። መሰባው ከመንፈስ ነው፣ መንፈስ እንደሚለኝ እመራለሁ። አለቀ ጉዳዩ። ልክ ስለዚህ እቺ ልጅ ኦንላይን ላይ ያገለግለች ትዝ ይላችኋል ፌስቡካ የራሷ የአገሯ ልጆች ስም መጥራት አልፈልግም ነኝ ስም መጥራት አልፈልግም። በራሷ በአገሯ ልጆች የራሷ አገር ልጆች ማለት ነው። በያው በስጋ የአገር ልጆቿ በየዋህነት ትስጣቸው በምናምን ትስጥ ብቻ አላቅም። ታሪኩ ብዙ ነው። የፌስቡኳን አካውንት ሲፈልጉ ይከፍቷሉ፣ ሲፈልጉ ይዘጋሉ፣ ሲፈልጉ ይከፍታሉ፣ ሲፈልጉ ይዘጋሉ። የእሷ የሆነውን ነገር ሁሉ ኮንትሮል አድርገው ወንጌል መስበክ እንኳን አቅቷት ትዝ ካላችሁ ላስታውሳችሁ አንዳንዶቻችሁ መልእክት አለኝ ብላ አካውንቷን ዘግተውባት እኔ ለኝ የራሴን አካውንት ሜሴጅ ብታነብ ምናምን ብትል ጉዳይ ስላልነበረ የራሴን የፌስቡክ አካውንት ፔጄ ትዝ ካላችሁ የራሴን ፌስቡክ ፓስወርዴን ሰጥቻት በእኔ ፌስቡክ ላይ ገብታ አገልግላለች። የራሷን ፌስቡክ ዘግተውባት መልእክት አለሽ? አዎ ካለሽ ምን ችግር አለ? የሚፈለገው እግዚአብሔር ሀሳብ አለ የሚስተላለፈው? አዎ ነይ እኔ ፌስቡኬን አካውንት ይሄን ነው ሂጂ ግቢ ፓስወርድ ይሄ ነው ብዬ የማይሰጠውን ፓስወርድ ነው የሰጠዋት። ግባችሁ? የማይሰጠው ማንም ሰው የራሱን የፌስቡክ ፓስወርድ አይሰጥም። ግን ያንን ፓስወርድ ሰጠዋት አደርክ እንደኔ ሆና ከፈተች፣ እዛው ገብታ አገለገለች። ልክ አገልግላ ስጨርስ ጨርሰሻል? አዎ። እኔ ደግሞ ፓስወርዴን ቀየርኩት። ሌላ እንደዛ ባለ ሁኔታ እንኳን በጣም ዋጋ ያስከፍሏት ነበረ። ዋጋ ያስከፍሏት ነበር። የራሳቸው ሰዎች ክርስቲያን የተባሉ ኤርትራውያኖች። ከዛም አልፎ ተርፎ ደግሞ አይ አገለግልም ብላ ስትቀመጥ ልትናገር ትችላለች። እሷ ማቷሸ እውነት ነው። ለብዙ ጊዜ እንደውም እኔ ኦንላይን ላይ ማገልገል ትቼ እሷን ነበር የምመክረው። በቫይቨር ቪዲዮ ኮል አድርጌ ከምሬ ነው የምላችሁ። ልታውቋት ልትጠይቋት ትችላለች። ይህ የማይካድ እውነት ነው። በቫይቨር ላይ በቪዲዮ ኮል አድርጌ ጠዋት ቁርስ በላሽ ወይ አዱዬ አጣለን
ልትጠይቋት ትችላላችሁ። የምትሰማው ነገር ነው። በቫይበር ደውዬላት ጸጋሽን እንዳትጪ እየመከርኳት አብረን እየጸለይን በእግዚአብሔር ፊት ነው የምነግራችሁ። ለተወሰነ ለትዊክት ሁለት ሳምንት ምናምን አብሬያት ቤንጃሚንን ትምህርት ቤት ካስቀመጥኩትም ምሳ ስንበላ አብረን በቫይበር ኦንላይን ላይ ከፍተን እሷን ቡና ስታፈላ እኔም ቡና እያፈላሁኝ ምንድን ነው እንዳትጠፋ ጸልይ። እግዚአብሔር አምላክ እንዲህ ነው። በብዙ መንገድ በቃ የሚያስጨንቃት መንፈስ እንዳለ በተለያየ ነገር ጌታ በሚያውቅ ይሄን ሁሉ ማንም አያውቅ። ከዛም በኋላ አብረን ደግሞ አገልግለናል እና በብዙ መንገድ ነበር የምታለፈው። ሲፈልጉ ፌስቡኳን ወዲያው ክፍት ነው ወይ ፌስቡክ የተከፈተ ብላ ደስ ሲላት ደግሞ ወዲያውኑ ሀክ አድርገው ቁልፍ አድርገው ደግሞ ይዘንዱባታል። ራሳ ሊኖርባት ይችላል። አንደኛ ነገር ልጅም ልትሆን ትችላለች፣ አይታወቅም። ገባችሁ? ይህንን እውነት አውቃለሁ። ላልተወሰነ ጊዜ ዋጋ ከፍያለሁ። ታውቃለች እሷን። በቫይበር እየደወልኩላት ቁርስሽን በይ፣ ከእግዚአብሔር ጋር ጸጋሽን እንዳትጪ እየመከርኳት ቃል እያነበብን ጠዋት አብረን ቁርስ እየበላን ቡና አብረን እየጠጣን አንቺ ማዳን ራሱ አገልግሎት አይደለም ወይ ብዬ አብረን ለብዙ ጊዜ በቫይበር እየደወልኩላት አጽናናት ነበር። እቺ ልጅ ድሮ ነበር ጠፍታ የምትቀረው፣ ድሮ ድሮ ማለት ነው። ከዛ በኋላ አጋጣሚ ደግሞ ተነስቷ ወደ ራሷ ሀሳብና ወደ ራሷ መንገድ ደግሞ ስታመራ በሆነ ታይም ላይ ደግሞ ተለያየን። አለቀ ጉዳዩ። ገባችሁ? በሆነ ታይም ላይ ያንን አደረግኩ። ማገልገልም ጀመረች፣ የራሷን አዲስ ወቅት ከፈተች። ምን ካለች በኋላ ደግሞ ተነሳንና ቀጥ ብለን ይሄን የምናግራችሁ ሰዎች በደንብ አድርጋችሁ አዳነችን ከምን ተነስታ ነው ፀሐይ ሙስሊም ሆና ስትነሳ ጌታ ብሩክ ነሽ ብለሽ የጻፋችሁ ብላችሁ በኢንቦክስ ማአት ሰው ነው የስድብ አይነት ነው። እንደውም የጻፋችሁልኝ የስድብ አይነት ነው የጻፋችሁልኝ አንዳንዶቻችሁ። እንደውም አገልጋዮችን እየወጣሽ ስትቆጭ ስትገስጪ ዛሬ ወታ ኢየሱስን የካደችና ጳውሎስን የሰደበችውን ሴትየዋ ብሩክ ነሽ ብለሽ እንዴት ያለሽ አንቺ ምናምን ብላችሁ የሰደባችሁን ክርስቲያኖች አላችሁ። ገባችሁ? ክርስቲያኖች በጣም ትገርም ጉዳይ አንድ ላይ አትነግዱ። የእግዚአብሔራችንም እኮ ልጅ አልተሰጠ ግፊያ ተነሳ ተነስታ ወደ ስጋም ሀሳብ ወደ ራሱ ክህደት ነው። እኛ ራሳችን ስንቴ በቀን ውስጥ ነው በእግዚአብሔር ላይ አፋችንን የምንከፍተው? ስንቴ ነው በእግዚአብሔር ላይ የምናጉረመርመው? ስንቴ ነው ክርስትናዬን ጠላሁት የምንለው? ክርስትና ጠላው ማለት እኮ ራሱ እኮ ጌታንም አልወደድኩም ማለት ነው። ስለዚህ ምልላቸው ፈልጌ ነው እግዚአብሔር አምላክ የልባችንን የሚያይ አምላክ ነው። ሁሉም ጊዜ አለው እንደሚል አስለቀሷት ናት። በብዙ መንገድ ዋልዳ ገለግል ዩቱብ ላይ በብዙ መንገድ እንደምትሄድ ግን ሁሌ ጸልይላታለሁኝ፣ ሁሌ አስባታለሁኝ። ከዛ በኋላ ነው ፌስቡክ ዩቱብ ላይ ደግሞ እኔ ስገባ አይታ አንድ ቪዲዮን እንደውም ፀሐዬ ሹካር ብላ ከእንደገና ደግሞ እዛ ጋር ሰላም ስትለኝ በትትና ነው እህቴ አዱዬ ሰላም ነሽ ወይ ብዬ መልስ የሰጠዋት። ስለዚህ ስለ አዳነች ይህንን ያልካወቅኩኝ በብዙ መንገድ የተገፋች ልጅ ናት። በብዙ መንገድ ያስለቀሷት ናት። በብዙ መንገድ ዋጋ የከፈለች ናት። ሳይገባት ገብቷ ነው ስትገባት ገብቶ ነው ብሎ ነገር የለም። የገባቸው ሰዎች መጽሐፍ ቅዱስ አውቀናል የሚሉ አይደለም እነሱ ባሎቻቸው ጭምር አገልጋይ የሆኑ ሰዎች ናቸው። ንግግራቸው ህዝብንም ሆነ ትውልድን የማንጽ ነገር ከአንደበታቸው እየወጣ እየሰማን ያለ ነው። ስለዚህ ወገኖቼ የመማር ያለመማር ጉዳይ አይደለም። በገባት መጠን ግን እቺ ልጅ በፍቅር ተነስታ ክርስቶስን ስትሰብክ ብዙ ሰው አምልጧል፣ ብዙ ሰው ድኗል፣ ብዙ ሰው ደግሞ የእግዚአብሔርን ቃል አውቋል። ስለ አዳነች ይሄንን ካልኩ ምንድን ነው አንድ ነገር ልንገራችሁ። አዳነች እውነትን ጠንቅቃ ታውቃለች። አዳነች ኢየሱስ ክርስቶስን በልቧ በደንብ አድርጋ የምትወድ ሴት ናት። በደንብ አድርጌ በመንፈሴ ነው ምር ከቶ ሆኖ አላውቀውም፣ አላመንኩትም። ጥም ይኸው እሷ ላይ ደግሞ የመጣ ያቱ ነው አይደል እንዲ ሌላ ጊዜ ብትሰግድም በአናቱን ብትልቆ እሷ ላይ ስራውን እንዳልጨምር እንዴ ሳኦል ከመንፈስ አላቸው ዋጋ ከፊ ደረበችብን። ጳውሎስ ኢየሱስ ክርስቶስ እንደ ሌሎች አምላክ እሱ በኩል ይህንም በሰማይ ቅስ ለባል አታልቅስ። ኢየሱስ ክርስቶስ ለገባህበት እንቀጥላለን የሚደነቅ ብራክስ ለባል አታልቅስ። ኢየሱስ ክርስቶስ አይኖርም ነበር። ሀሳቤን ቀጥልላቸዋለሁ። ይቅርታ አይከብርም። ማንም ሰው ዳውን ስላወረደው አይወርድም። ክብር ለኢየሱስ። ኢየሱስ ክርስቶስ ራሱ የተናገረው እና ከዚህ በኋላ ነው ማወራችሁ። ፀሐይም ታውቀኛለች ለማለት ነው። ከዛ በኋላ ግን የጴንጤ ስብስብ ያለ ስብስብ
እንደዚህ መስል ነበር ከነጻሃይ ማለት ነው የኛ እንትን ማለት ነው። ከዛ በኋላ ያጋጠመኝ ነገር እስከዚ አጠራጠራ አርገ ነግራቻለሁና መደወል ትችላላችሁ ከዛ ጊዜ ካላችሁ ማለት ነው። ከዛ በኋላ ከልጆቼ ጋር ካገናኙኝ በኋላ ቤቴ ሁለት ወር ተዘግቷል። እዛ እንዳለው ተመትቼ ከወጣው በኋላ በቃ እንዳለው ቤቴ ሁለት ወር ተዘግቶ ነበር ክራይ ቤት ሳይከፈል ምናምን ማለት ነው። ከዛ በኋላ ግን ሶሻሉ አመናለች ምን የሚል ሐሳብ መጣ። ተሽሎኝ ከልጆቼ ጋር እንኳን ከዛ ከነበርኩበት መውጣት እንኳን ከቻልኩኝ ወደ ከተማው መመለስ ግን አልችልም። ለምን እኔን የመቱ ሰዎች እዛ ስላሉ ሁለት የሶስቴ እዛ ስለተመጣው እዛ ከተማ ላይ በቃ ከዛ ርቄ መኖር አለብኝ ህይወት ለመቀየር እነሱም እኔና እነሱ በማንገናኝበት ቦታ መሆን አለባት ተብሎ ሲወሰን በቃ ከሁለት ወር በኋላ የኔ የቤቴ እቃ ሙሉ ኮምፕሊት እቃ ወደ የሚጣልን ጣሉት ወደ መሸጣ ቤት የሚሰጥም ሰከንድ ሃንድ ነው ምናምንም ሰጧቸው ቤቱን ወደ እንትኑን አስረከቡት ወደ መንግስት አስረከቡት ማለት ነው። ከዛ በኋላ እዛ 9 ወር ስቆይ እዛ ሆኜ እዛ አንደርግራውንድ ውስጥ ሆኜ አንደርግራውንድ ነበር ስቀመጥ የነበርኩኝ ከልጆቼ ጋር እና ልጆቼ ከመጡ በኋላ በቃ እንዴት አይነት እናት ናት ልጆቿ እንዴት ናት ቴክ ኬር የምታረጋው ለልጆቼስ ጊዜ አለኝ ወይ ከወንጌል ጋር እንዴት ኖራለሁ ልጆቼስ ጊዜ ሰጣቸው ነበር ወይ እንደዚህ አይነት ነገር ጥናት መወሰድ አለበት ብለው እንትን ሲያረጉኝ ትላንትን ወረቀቱን ሳሳያችሁ ነበር በቃ እሷና ልጆቿ አብሮ በቃ መከታተል አለባችሁ እንዴት አይነት እናት ናት ጥሩ እናት ካልሆንሽ ይወስዱብሻል እዚህ ሀገር እንደዛ ነው። ከዛ በኋላ ታይቶ ከ8 ወርና ምናምን ቀን በቃ እነሱ እኛን የያዙን ሶሻሎች በቃ እቺ ሴት በጣም ጥሩ ናት ከልጆቿ ጋር ምን ችግር የለባትም እዛ ውስጥ ሆኜ ሰብለ በቀለ ኢንተርቪው አርጋኝ ነበረች። እዛ ውስጥ ሆኜ ራሱ ስልክ እስከ 6 ወር ስልኬ ምናምን የሁሉም ነገር ተዘግቶ ነበር። ከ6 ወር በኋላ ግን ስልኬ ከተሰጠኝ በኋላ በቃ ኮንታክት ማድረግ ጀመርኩኝ ከነዚህ ወንጌላውያኖች ፌስቡክ ላይ የነበሩ ማለት ነው ከነዚህ በአማርኛ የሚሰብኩ ነው ኮንታክት ያረኩ። ከዛ መጀመሪያ ኮንታክት ያረኳት ሰብለ የነበረች ከሰብለ ጋር ከተገናኘው ወይኔ እነሱ አሁን እነዚህ ፀሐይም መስክራለች እነዚህ ሴቶች አሁን እነዚህ ትግርኛ ሰባኪዎች ማለት ነው እኔ እዛ ስገባ አይኔ ተመትቼ ስገባ ላይፍ ላይ ወጥተው ምን አሉ አዱ አብዳ ልጆቿን ጥላ ስለአበደች የእብድ ሆስፒታል ስለገባች ጸልዩላት ብለው በደስታ ነው ወጥተው ያበሰሩት። እንደዚህ ብስራት በቃ አዱ አብዳ ጭንቅላቷ ለቃ ሆስፒታል ገብታ ስላለች የአይሙሮ ታማሚ ሆስፒታል ስለገባች ጸልዩላት ልጆቿን ተወሰዱባት ብለው ፌስቡክ ላይ ወጥተው በደስታ ነው እንደዚህ ያበሰሩት ህዝቡን። እኔ እንዴት የት እንዳለው እንኳን አያውቁም እኮ እኔ ከነሱ ጋር ምንም ኮንታክት በጣም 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 ነው ያሳደዱኝ ነኝ የሌለ ነገር። ከዛ ዛኔ እኔ ስልክ እንኳን አልነበረኝም 6 ወር በእኔ ስም አካውንት ከፍተው ራስ በራሳቸው እየተጻጻፉ በስሜ አካውንት ከፍተው ብልግና እየተጻጻፉ በብልግና 8-9 አካውንት ከፍተው እኔ ሆነው ማለት ነው ራስ በራሳቸው እየተጻጻፉ እዩዋት እዛ ሆናም ምትጽፈው ብልግና እዩት እቺ አሁን ሰባኪናት ይያሉ ደግሞ ይለጥፋሉ ራሳቸው እኮ ነው። እኔ በዛ ጊዜ ስልክ እንኳን አልነበረኝም ስልክ መጠቀም አልችልም ነበር። አንድ ቅዳሜ ብቻ ነው በነሱ ስልክ ልጆቼ ጋር ማወራ የነበርኩኝ ቅዳሜ ብቻ በነሱ ስልክ ከልጆቼ ጋር ሳወራ ነበርኩኝ። ስልኬ ዝግ ነበር ምንም ነገር አገልግሎትም አልነበረብኝም እና እነሱ ግን አካውንት ከፍተው ተጻጽፈው ፖስት አርገው ራሳቸው እኮ ነው ራሳቸው በራሳቸው ሰድበው እዩዋት አሁን እዛ ሆና ብልግና እናንተ እንደዚህ ብልግና ነገር አሁን አልናገርም በጣም የወረደ ቃላቶች እየተጻጻፉ ፖስት ያርጉታል እዩዋት እዛ ሆና እንደዚህ ብላት ሰብ ትላናለች እቺ ኤዛቤል መንፈስ አላት አመንዛሪ እንደዚህ ያሉ ስሜ ሲያጠፉ እዛ ፌስቡክ ላይ ማለት ነው። እኔ ደግሞ እዛ አይኔ እንኳን ሳይሻለኝ ማለት ነው እዛ ጭንቅ ውስጥ ገብቼ እዩ። ከዛ በኋላ በቃ 8 ወር ከምናምን ከሆነ በኋላ ሰብልየም ኢንተርቪው አርጋኝ ነበረች 6 ወር እዛ ሲሆን ልጆቼ ከመጡና ከተረጋጋው በኋላ ከዛ
በቃ በቀን ስልክ ይሰጡናል። ከዛ በኋላ ከስድስት ሰዓት ከ12 ሰዓት በኋላ ይወስዱታል ስልኬ ማለት ነው፣ ይዘጋብኛል። በዛ ጊዜ ግን ትንሽ ትንሽ ላይፍ እየገባው ቁጭ ብዬ እዛ ካርቶን ነበረ ቪዲዮዎች ትዝ ካላችሁ ካርቶን ነበረ በኋላ ማለት ነው። ካርቶኑ ምንድን ነው? ቤቴ ስረከብ ልብሶቼ ብቻ የእኔ ልብስና የልጆቼ ብቻ ፓክ አድርገው ካርቶን ውስጥ ከተው አመጡልኝ። እቃዬ ግን ሁሉ ተጣለ ማለት ነው። ህይወቴ በጣም ኤክስፔንሲቭ የነበረ እቃ፣ የቤት እቃ ምናምን። ህይወቴ ራሱ መጀመሪያ አዲስ ነው ለዛ ከተማ፣ መጀመሪያዬ ነው እዛ የገባው። ራሱ ሁሉም ነገር ብትንትን ገብቶብኝ፣ ልጆቼም ከትምህርት ቤት ተሰናክለው 9 ወር ትምህርት ሳይሄዱ ቀርቶ ከዛ በኋላ ወጣው ማለት ነው። ከስድስት ወር በኋላ ስልኬ ከተሰጠኝ በኋላ እዛ ሆኜ ትንሽ ትንሽ ወንጌል እዛ ውስጥ ሆኜ እዛ ሩሜን ዘግቼ በጣም እዛ ሆኜ ስሰብክ ራሱ እኮ ቢያገኙኝ ኖሮ እኮ እች ኖርማል አይደለም ብሎ እኮ ለዘላለም ልጆቼም ሊወስዱ ይችላል እኮ። ከሁሉም ነገር ተጠበቂ ተብዬ ነው እኮ እዛ ሆኜ ተደብቄ እዛ ሆኜ ወንጌል ስሰብክ ነበር። እዛ ውስጥ ሆኜ ቀስ ብዬ እዛ ውስጥ ሆኜ አልጋ ስር ቁጭ ብዬ ማለት ነው። ከዛ በኋላ ሰብለን በጣም ትከታተለኝ ነበር፣ ትረዳኝ ነበር፣ ትጸልይልኝ ነበር እንደዚህ ማለት ነው፣ በእምነቱ በዛ በሰዓቱ ማለት ነው። ከዛ በኋላ 8 ወር ከምናምን ከሆነ በኋላ ጥናቱን ተጨርሰዋል እነሱ እኛን የያዙን ሶሻል። በቃ እች በጣም ጥሩ እናት ናት፣ ለልጆቿን በጣም ጥሩ ነገር ነው የምታደርገው። እኛ ምንም ነገር መጥፎ ነገር አላገኘንላትም። ስለዚህ ከዚህ በኋላ መውጣት ትችላለች፣ ልጆቿን ማሳደግ ትችላለች፣ ችግር የለባትም ተብዬ ወረቀቴ ሲፈረም ኃላፊ ማለት ምን አለችኝ። ከዛ እነሱ ሲመሰክሩልኝ በቃ እሷ ደግሞ የኔ ኃላፊ በቃ አንቺን ቤት ፈልጊ፣ እኔም ፈልግልሽ አለው። ወጣ ብለሽ ከዚህ ኔክስት ይር የሚመጣ አመት ነው ልጆችሽም ትምህርት የሚጀምሩ፣ አንቺም በሚቀጥለው ነው ትምህርት የምትጀምሪው ወይም ስራሽን የምትጀምሪው። ቤት መገኘት ከሆነ ግን ከዚህ ከተማ ወጥተሽ ነው የምታገኘው እንጂ እዚህ ጋር ተመልሰሽ አትመጪም። በምትሄጅበት ከተማ ግን እኛ እንተባበርሻለን፣ ከኛ ሶሻል ከሁሉ ኮሚን ኮንታክት ስላላቸው ሁሉም ነገር እናረግልሻለን። እኛ እዛ እነሱ ጋር ከገባሁበት ቀን ጀምሮ እስከ ወጣሁበት ቀን የሁሉ ኃላፊነት የእነሱ ነው። ለምን? እነሱ ስር ስለነበርኩኝ፣ ጥናት ውስጥ ስለነበርኩኝ፣ የሚመጣ ነገር ሁሉ ኃላፊነት የእነሱ ናቸው፣ እነሱ ጋር ስለነበርኩኝ። ከዛ እሺ ብዬ ላይፍ ላይ ወጥቼ ተናገርኩኝ። በሜሴንጀር ሲደውሉልኝ የነበሩ ሰዎችም ተናገርኩኝ። ከዛ በኋላ አንድ ኢትዮጵያዊ ናት በጊዜው አገልጋይ ባይናት በጽሁፍ አንድ ፖስት ታደርጋለች፣ ፖለቲካ አንድ ወንጌል ትሰብካለች። እሷ ግን በእሷ ምክንያት እንኳን እኔና ልጆቼ ነፍሳችን እንኳን አላጠፋን፣ እንኳን ነፍሴና የልጆቼ ነፍስ እንኳን አላጠፋው። ኢትዮጵያዊ ናት፣ ማህሌት ታረቀ ትባላለች። በፌስቡክ ራሷ ናት ሀይ አለችኝ። በሜሴንጀር መጣ ሀይ የእግዚአብሔር ሴት ብላ ጻፈችልኝ። ለመጀመሪያ ጭንቁ የተጀመረው ፈተና የተጀመረው ከዚህ ነው፣ በክርስቲያኖች ማለት ነው። ሀይ ብላኝ አወራን። ከዛ በኋላ ነገረችኝ። እኔ እንደዚህ የሚባል ከተማ ነው የሚኖረው፣ ጸጉር ሰርቼ ነው የምንተዳደረው፣ ባለቤቴ ነጭ ነው፣ አንቺ ደግሞ በጣም በትግርኛ ሰማለው፣ ስታገለግል እባረካለው፣ አንቺ የእግዚአብሔር ሴት አንቺ ምናምን ብላ ጥቅስ ትልክልኝ ነበር። አንቺ ጎበዝ ነሽ፣ ጠንካራ ነሽ፣ ብዙ ነገር። ከዛ በኋላ እሺ ብዬ ጸልየን ምናምን ከዛ ከተለያየን 2 ጊዜ 3 ጊዜ ካወራን በስልክ እኔ በጌታ እህቴ ብዬ ነው። ከዛ ምን አልኳት፣ በቃ ቤት ጠይቂ ስላሉኝ እኔ ደግሞ እዛ በጣም ነው የሚጨንቃችሁ። ለምን ካላችሁ ብዙ ከቤተሰቦቻቸው የተወሰዱ ልጆች አሉ እዛ የሚኖሩ፣ ከዛ ቀጥሎ ከባሎቻቸው የተጣሉና ብዙ ነገር እንደዚህ ሌዝቢያን ሆኖ ከቤተሰቦቻቸው ያልተስማሙ እዛ ማምጥተው የደበቋቸው ብዙ አይነት ከተለያየ ማህበረሰብ የመጡ ሰዎች ናቸው እዛ ህንፃ ውስጥ የሚኖሩ። በጣም ትልቅ ህንፃ ነው እና በጣም ጨነቀኝ። ጠዋት ስትነሺ ማአት ከእናታቸው የተወሰዱ ልጆች አሉ እዛ። ብዙ ነገር በቃ በጣም ድምፅ አለ ምናምን። ትምህርት የለም እዛ፣ ተዘግተን ነው የምንኖረው። ሱቁ እንኳን ስንሄድ በጠባቂ ነው የምንሄደው። ለምን? እንዳይመቱ ነው፣ የሆነ ነገር እንዳያገኘኝ ተብሎ በቃ በጠባቂ እንሄዳለን፣ በጠባቂ ገዝተን እንመጣለን። ከከተማው በጣም ወጣ ብሎ ነው እዛ፣ ከተማ እንኳን አጠገቡ የለም። ከዛ በኋላ
እሺ በቃ እኔ ጠይቃለሁ እዚህ ያለሁትን ከተማ ጠይቃለሁ ብላ አለችኝ። እኛ እንፈልግልሻለን እሺ ብዬ ከዛም ጽፌ ፌስቡክ ላይ ቤት ተባበሩኝ። ለምን የልጆቼ ትምህርት ሊጀምሩ ልጆቼ የምፈልግ ስለነበርኩኝ አመት አንድ አመት ትምህርት ሚስ ስላደረጉ ልጆቼ በዚህ ምክንያት ከዛ በኋላ እኔ ምንድን ነው የሚባለው ሃይ ብላድ ፕሬጀር ደግሞ አለኝ። ደም ግፊት ነው የምትሉት? ደም ግፊት የሚባል በሽታም ከአባቴ የመጣችብኝ በሽታ አለችኝ። እች በሽታም ቦታ አላት በህይወቴ። በጣም ታስቸግረኛለች። ስናደድ ወይም ደግሞ አንድ ነገር ሲሆን ትጥለኛለች፣ ወድቃለሁ። እንደዚህ የሆንኩኝ ራሱ ስለ ወንጌል ብዙ ዋጋ ከፍያለሁ በህይወቴ ማለት ነው። እና በዚህም ብዙ ነገር ከዛ በኋላ ስመጣ አንድ ከዚህ ከስቶክሆልም ከተማ ወጣ ብላ የምትኖር ክርስቲያን እህት በፌስቡክ ጽፌ ቤት የምታውቁ ቤት ፈልጉልኝ ብዬ ከጻፍኩ በኋላ እህታችን ወንድሟ ምንድን ነው ም ውስጥ የሚኖር ወንድማ ነበረና ፈላልጋ ጠያይቃ እሷ ምን አለችኝ። እኔ እዛ የነበርኩት ከስቶክሆልም 9 ሰዓት ነው። በጣም ሩቅ ነው። በትሬን ወደ 8 ምናምን ከምናምን ሰዓት ነው በትሬን በባቡር ማለት ነው። በጣም መጨረሻ ስዊድን ነው የነበርኩት። ኪሮና ምናምን የሚባል እላይ እዛ በዛ ነው የነበርኩት። ከዛ ደውላ ምን ትለኛለች፣ በቃ ወንድሜ ቤት አግኝቶልሻልና ሄደሽ አይተሽ ተስማምተሽ ነይ። አሁን ወደ ስቶክሆልም ከሄድሽ ወንድሜ ይቀበልሻል፣ ቤቱን ይቀበልሻል። እኛ ደግሞ እንተባበራለን ለወንጌል ስለነበረ መከራ። ከዛ ንገርኝ አለችኝ። እሺ ብዬ ለሀላፊ ነገርኳት። እሺ ቤት አገኘው እንደዚህ ያሉኝና ሄጀልኝ ስላት እሺ ብላ የትሬን ቲኬቴ ቆርጣ ላከችልኝ በፋክስ በእንትን በኢሜይል ለነሱ ጋር። እነሱም ኮፒ አድርገው ሰጡኝ። ጠዋት ተነስቼ በባቡር ወደ ስቶክሆልም ልጆቼ ይዤ መጣሁ። ከዛ እሱን ተቀበለን። ማታ ነው የገባነው ብሎ ወደ ቤት ወሰደን። ከዛ በኋላ ለነገው ቤቱን የሚያከራይ ሰው የለም። ስንደውልለት ስልኩን ዘግቶ የለም ቤት። ስቶክሆልም ደግሞ በጣም ከባድ ነው ቤት ለማግኘት በግር ነው። ከዛ በኋላ በጣም ጠብቀን አልመጣም። ሄድን ተመልሰን ወደ ቤት ከተማ እንዋለን። ከዛ ስልኩ ዘጋ። ሩቅ ነበረ። ከዛ ተመልሰን ወደ ቤት ሁለተኛ እዛ አድረን ሁለተኛ ስንደውልለት መምጣት እንትን ስልኩ እንትን ሲሆን በቃ ቤቱን የለም ማለት ነው፣ ዋሽቶ ነው ብለን። ከዛ እች ማህሌት የምትባል ሴት አሁን ፎቶዋን አሳያቸዋለሁ። ትላንት ስለሱ ጉዳይ ተናግሬ ያለው ነገር ግን መንፈሳውያን አለን እኛም እንደዚህ አይነት ሰዎችን ልናውቃቸው እንፈልጋለን ላላችሁኝ ለእናንተ ለማብራሪያ ነው እንጂ እኔ ለእነዚህ አይነት ሴቶች ቦታም ጊዜም ሰጥቼ ማውራትም አልፈልግም። ፌስቡክ ላይ ለጥፍላቸዋለሁ ማን እንደሆነች እች ሴት ማለት ነው። መንፈሳዊ ናት። ከዛ በኋላ እኔ በጣም ልቤ እንትን ስለሆነ ንጹህ ስለሆነ ደወልኩላት። ከስቶክሆልም 40 ደቂቃ ወጥቼ ነው የምኖረው ስላለችኝ ደወልኩላት። ከገባው ማታ ደወልኩላት። መጥተናል እንደዚህ ቤት ምናምን አሉኝና መጥተናል አልኳት። ከዛ ምን አለች፣ ነገ ወደ ስቶክሆልም እመጣለሁ እና እንገናኛለን ተብለን ለነገው መጣ። ልጁን ይዞን ወደ ከተማ መጣ። እሷም ስቶክሆልም መጣች። ለመጀመሪያ ጊዜ ተገናኘን። አብረን ሻይ ጠጣን ከልጁ ጋር። በቃ አብረን ቁጭ እንላለን እዚህ ብላ መጣ ምናምን። ልጆቿ 2 ልጆች አላት። እኔም ልጆቼ እኔ ጋር ነበሩ። አላቃትም። በጌታ ነው የሚባለው በዛ ጊዜ። አሁን በጌታ አይደለሁም። ጌታ የሚባል አላምንም። እኔ ኢየሱስ የሚባል አምላክ አላምንም። በዛ ጊዜ ግን በጌታ ወንድም እህቴ ነው ብዬ ስለማምን ነበርኩኝ። ሄድን ሱፐር ማርኬት ምግብ ቤት ሄድን። እሱ ሄደ እሷ ጋር ትቶኝ አወራን ምናምን። በቃ እንደዚህ በቃ ራሷ ጭንቅላቷ ላይ ነው የሰቀለችኝ። በቃ የእግዚአብሔር ሴት ምናምን ብላ ከዛ በቃ አሁን እሱ ጋር ምን አለ እቤት እኔ ቤት ካልሄድሽ አለችኝ። እኔ ጋር እንሂድ አለችኝ። እቤቴ ቅርብ ነው፣ በባቡር 40 ደቂቃ ነው። እኔ ቤቱ ሳላገኝ ስቀር በቃ ወደ እዛ ወደ ሶሻል ጋር መመለስ ስላለብኝ በጣም ሩቅ ነው፣ ደክሞናል። በቃ እቤት እንሂድና እንጸልያለን አለች። ቤቴ ጋር እንሂድ እንጸልያለን፣ ከዛ እዛን ቤት እንጠይቃለን አለች። እሺ ብለን ሄድን ማለት ነው። እንደ መልካም ሰው ሄድን ቤቷ። ፍራሽ አድርገን መሬት ላይ ተኛን እኔና ልጆቼ። ከዛ ጠዋት ተነስተን ዝክርክርኩ የወጣ ነው ቤቷ ዝክርክርክ።
አንዱ ሩም እንኳን አይከፈትም ቆሻሻው ማአት ልብስ እንደዚህ መሬት ላይ እንደዚህ ሞልቶ ነው የተሰባበረ ሰው እንደዛ አይነት ቤት በቃ እኔ አገር ቤቴ ገጠር ውስጥ እንኳን እንደዛ አይነት የቆሻሻ ክምር እንደዛ እንኳን አይቼም አላቅም ጸጉር ነው የምትሰራው ጸጉሩና ልብሱና ጫማውና ምናምኑና ምግቡና ሁሉ እንደዚህ ነው መሬት ላይ ቤቱ በምን ይገባል በምን ይረገጣል እንኳን አይታወቅም ስትከፍቲ ነው ምን የሚሸተው በጣም መጥፎ ነው የሚሸተው ማታ ትገባለች ጸጉር ልትሰራ ትሄዳለች ባሏ ጠዋት ይሄዳል ለሊት መጣ ነው ነጮች ደግሞ እንደዚህ ጽዳት ምናምን ደና ናቸው ዝም ብሎ ነው የሚኖሩ ከዛ አሰራችኝ ማለት ነው 3 ቀን እቃ ስንጥል ይሄ ትልቅ ጥቁር የቆሻሻ ኪስ የለም እሱ የሞላው በቃ አጽጅልኝ አለች አጽጅልኝ ቤቴ ሶፋዎች ሁሉ የተሰባበረ ቅራቆምቦ ማአት ይሄ ሁሉ ጭንቅላቴ ደንብዛቴ ጭንቅላቴ ላይ እስከምትወጣ 3 ቀን እዛ እንቅልፍ የለም ምን የለም አጽድቼ ሚጣል ወገቤ እስከሚሰበር እኔ የምገርመኝ 5 አመት እንኳን አጽድታ ትሆናለች አላቅም ፍሪጅ ውስጥ ራሱ በቃ የሆነ ቦታ በቃ ፍሪጅ ውስጥ የማይቀመጥ እቃ ነው ፍሪጅ ውስጥ የሚቆይ ቆሻሻ ነው በቃ ሰው አይኖርም እዛ አይ ዶንት ኖ አላቃትም እሷ ግላት ብላ ነው የወሰደችን በየማም ነው ማለት ነው ከዛ ሄድን 3ኛው ቀን ስንጨርስ በቃ ቤት ጠይቃለው ቤት አለ ብለውኛል እሺ ብላ እንድጠይቃ ማለት ነው ፈላልገን 2 ፎቶ ተነስተናል ማለት ነው አሁን ሰብለ በቀለ እዚህ ጋር ልታውቂ የሚገባ ትላንት ብዙ ተናግረሻል በቀደም እውነቱን መስክረሻል ትላንት ግን ምን አልሽ አብረው ሲሳሉ አብረው ሲበሉ ሲጠጡ የነበሩ ጓደኞች ነው አልሽኝ ጓደኛዬ አይደለችም ጓደኛዬም ልትሆንም አትችልም አላቃትም አንድ ቀን ቀይ ጎልፍ ሸሚዝ ለብሼ የመጨረሻ ቀን ከቤቷ የወጣሁባት 3ኛው ቀን ማለት ነው ቁጭ ብለን አንድ ቆም ብለን አንድ 2 ፎቶ በአንድ ልብስ ተነስተን ምንም ፎቶም አልተነሳውም እሷ ጋር ጓደኝነትም የለንም ከዛ በኋላ ቤት እንጠይቃለን ብላ ጠያይቃ በቃ ቤት አግኝተናል አንድ ልጅ አለ ቤት ማከራይ እሱ ቤት እሱ ደግሞ ትግርኛ ነው ግን የኢትዮጵያ ትግሬ ነው ኤርትራዊ አይደለም አሁን እሱ ቤት አግኝተው እሷ ጋር ተግባብቶ ማለት ነው ተነጋግሮ እሺ አከራይ ያለው ብሎ እሱ ከሚስቱ ጋር ተለያይቶ ማለት ነው እሱ ከሚስቱ ጋር ተለያይቶ የሁለት ልጆች አባት ነው ሚስቱ መጥቷት እሱ ብቻው ነው የሚኖረው 3 ክፍል አለው አሁን ምን አለ ሶፋ ቤትና መኝታ ቤት አከራየዋለሁ አንዱ ክፍልና ኪችን አብረን እንሰራለን ጠዋት ወጥቼ ማታ ስለምገባ አንድ ሩም መኝታ ቤት ያረጋዋለሁ ሶፋና መኝታው ቤት ግን እሷን ትጠቀምበት 6000 ክሮነር ነው አለኝ ከዛ የረሳሁላችሁ ከዛ ከሶሻል ስመጣ ቤት አገኘው ስላት ሶሻሏ ምን አለችኝ በቃ 10000 ማለት በአሜሪካን ዶላር 1000 ማለት ነው 10000 ክሮነር አካውንቴ ውስጥ አስገብታ ሂጅና ቤት ካገኘሽ ኮንትራት አርጊ ከፍለሽ ኮንትራት አገሽ ነይ ነው ያለችኝ 10000 ክሮነር አካውንቴ ውስጥ ነበር ከዛ ባንኬና አይዲ ካርዴም እነሱ ተይዞ ነበር እነሱ ጋር አውጥታ ስጧት አላቻቸው እነሱ ሰጡኝ ሰኙኝ ማለት ነው ከዛ ሰውየው ምን አለ መጀመሪያ እሚያዝ 6000 ትክፈለኝ አለ የዚህ ወር ደግሞ 6000 ሁሉ 12000 እሚዘው 6 ድንገት ከወጣሽ ከሄድሽ እስከምፈልግ ሚከራይ እስከምፈልግ 6000 እኔ መክፈል ይሆንብኛል እሺ ብለን 10000 ስለነበረኝ እቺ ሴት ማህሌት የምትባል ሴት ችግር የለም እኔ 2000 አመጣልሃለሁ አለች እኔ ደግሞ ሶሻል ዋጋ ደውዬ ላክልኝ እንደዚህ ያሉኝ ስላት እሺ እልክልሻለሁ እሱ ጋር ተነጋገረች ሶሻል ዋ 12000 ያሉኝ 10000 ያለኝ ስላት ለሱ ምን አለችው በቃ እልክላታለሁ ነገ አስገብላታለሁ ትሰጥሃለች አለችው አልፈልግም አሁን ደም ፈልጋው ሲል ሄዳች ሴት አምጥታ ሰጠ ነው ማለት ነው ከዛ ቤቱን ተከራየው ተከራይተን ስንገባዛ እኔና ልጆቼ አሁን ልብ ብላችሁ ሁላችሁ አዳምጡ ውሸት ከሆነ አላህ ይጠይቀኛል እኔ ከዛ ስገባ እሱና እሷ የተባባሉት አንድና አንድ አላህ ብቻ ነው የሚያውቀው እሱና እሷ የተባባሉት ምን እንዳለችና ምን እንደተባባሉ አላህና አላህ ብቻ ነው የሚያውቀው እኔ ምንም አላውቅም እኔ ከዛ
እኔ ከገባው መሀለኛው ምንድን ነው በሩ፣ እኔ ሶፋ ገብተሽ ሶፋ በሶፋ ገብታችሁ ነው ወደ መኝታ ቤት የምትገቡ። አሁን የመሀል እኔና እሱን የሚያገናኘው ኮኔክሽን ነው የምትሉኝ? ኮኔክሽን እንዴት ነው? አይ ኮኔክሽን መጥፎ ነው። ወጥቼ ልግባ? እሺ ወጥቼ ልግባ። ምንድን ነው ኮኔክሽን ምናምን እያላችሁኝ ነው? ወጥቼ ልግባ? ወጥቼ ልግባ? ልውጣ? እሺ ልውጣና ወጥቼ ልመለስ። አይደለ ወጥቼ ልመለስ። ጥሩ ነው። እየተቆራረጠ ነው። ወይኔ